ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተገናኝተናል። ጀነራል ፊዚክስ ፎር ፈርስት ይር ዩኒቨርሲቲ ስቱደንትስ ወይም ደግሞ ፍሬሽማን ኮመን ኮርሱን ሆኖ የሚወሰደውን የጀነራል ፊዚክስን ኮንሰፕት አብረን ለማየት እንሞክራለን። በዛሬ ቪዲዮችን ወይም በፓርትቱ ቪዲዮችን ይዤላችሁ የመጣሁት ሰግኒፊካንት ዲጂትስ ኤንድ ቬክተርስ የሚለውን ይሆናል። አንድ በአንድ እያየን ለመሄድ እንሞክራለን ማለት ነው። ስለዚህ ቪዲዮውን ስትጀምሩ ላይክ፣ ሼር ኤንድ ሳብስክራይብ ማድረግ እንዳትረሱ። ቀጥታ ወደ ቪዲዮችን እንገባለን። ሰግኒፊካንት ዲጂትስ ይላል ርዕሳችን። የዛሬ ቶፒካችን የሚሆነው ነው ሰግኒፊካንት ዲጂትስ። ስለዚህ ዌን ዩ ሜክ ኤ ሜጀርመንት ዘ ነምበር ኦፍ ሚኒንግፉል ዲጂትስ ዛት ዩ ራይት ዳውን ኢምፕላይስ ዘ ኤረር ኢን ዘ ሜጀርመንት። ለምሳሌ የተለያዩ ልኬቶችን ስትለኩ ያገኛችሁት ዲጂት ምንም ነው የሚያመለክተን ማለት ነው፣ ኤረሩን ሊነግረን ይችላል ነው። ፎር ኤግዛምፕል ኢፍ ዩ ሳይ ዛት ዘ ሌንግዝ ኦፍ ዘ ኦብጀክት ኢዝ 0.428 ሜትር ለምሳሌ እንበልና የሆነ ኦብጀክት ለካንና ርዝመቱ 4.28 ቢሆንልን፣ እሺ ዩ ኢምፕላይ አን አንሰርቴንቲ አባውት አንሰርቴንቲው ምን ብለን እናገራለን? 0.01 ሜትር። ለምን እዚህ ጋር ያለው ነምበር ኦፍ ሰግኒፊካንት ፊገሩ ስንት ነው? ሶስት ነው። ስለዚህ ሶስት ሆነ ማለት ደግሞ ልክ የለካንበትን ልኬት እናይና ሜት በሜትር ነው የለካ ነው። ስለዚህ አንሰርቴንቲያችን ወይም ኢረራችን ራሱ 0.01 ሜትር ይሆናል ብለን መናገር እንችላለን ነው። ቱ ሪከርድ ዚስ ሜጀርመንት አስ አይዘር አሁን ይህን ሜጀርመንት 0.4 ነው ወይም ደግሞ 0.4281966 ነው ብለን ሪከርድ ማድረግ ብንፈልግ ውድ ኢምፕላይ ዛት ዩ ኦንሊ ኖ ኢት ቱ የመጀመሪያው ላይ አንሰርቴንቲ 0.1 ሜትር ነው ይሆናል ዘ ፈርስት ኬዝ። እዚህ ጋር ግን ሰግኒፊካንት ፊገሩ ምን ይላል? ይጨምራል ማለት። ስለዚህ አስ ዘ ነምበር ኦፍ ሰግኒፊካንት ነምበርስ ኢንክሪዝ እንትኑ ዘ ኤረር ኦፍ ዘ ሰግኒፊካንት ፊገር ኢዝ ኦልሶ ኢንክሪዝ። ስለዚህ ሰግኒፊካንት ፊገሩ እየጨመረ በሄደ ቁጥር የእንትን ኤረር ወይም አንሰርቴንቲ ብለን የምንናገረውም አብሮ በዴሲማል ወይም በሰግኒፊካንት ፊገሩ ልክ አብሮ እየጨመረ ይሄዳል። ነገር ግን ሰግኒፊካንት ፊገር እየጨመረ ሄደ ማለት ግን ምን ማለት ነው? አንሰርቴንቲ እየቀነሰ ነው ማለት ነው። ይህንን ኮንሰፕት መረዳት አለባችሁ ማለት ነው። ስለዚህ ዩ ሹድ ኦንሊ ሪፖርት አስ መኒ ሰግኒፊካንት ፊገርስ አር consistent with the estimated error። ስለዚህ ምን ማለት ይሻላል? ምን ይቻላል? በኢስቲሜት በምናደርገው ወይም በምንገምተው ኤረር ውስጥ በጣም ብዙ ሰግኒፊካንት ፊገሮች ሊኖሩ ይችላሉ። ነገር ግን በተደጋጋሚ እየለካን በሄድን ቁጥር ሰግኒፊካንት ፊገር እየጨመረ ከሄደ አንሰርቴንቲ ምን እያለን ነው ማለት ነው? እየቀነስን ነው ማለት ነው። ወይም ሜጀርመንታችን ወደ ትሩዝ ቫሊዩ በጣም እየተጠጋ ነው ማለት ነው። ስለዚህ ዘ ኳንቲቲ 0.428 ሜትር ኢዝ ሰድ ቱ ሃብ ስሪ ሰግኒፊካንት ፊገርስ። ይሄ ምንድን ነው? 0.428 ቅድም ያየ ነው ማለት ነው። ስንት ሰግኒፊካንት ፊገር አለው? ዲጂት አለው? ሶስት። ዛት ኢዝ ስሪ ዲጂትስ ዛት ሜክ ሴንስ ኢን ተርምስ ኦፍ ዘ ሜጀርመንት። ስለዚህ ሶስት ዲጂቶች ሜጀርመንቱ ላይ ምንድን ነው ትርጉም ሰጠዋል ነው። ኖዝ ዚስ ሃዝ ነሲንግ ቱ ዱ ዊዝ ዘ ነምበር ኦፍ ዴሲማ ፕሌስ። ስለዚህ ነምበር ኦፍ ሲግኒፊካንት ፊገር ደግሞ ከዴሲማል ፕሌስ ጋር ምንም የሚያገናኘው ነገር የለም። ያ ማለት ምን ማለት ነው? ዘ ሴም ሜጀርመንት ኢን ሴንቲሜትርስ ውድ ቢ 42.8 ሴንቲሜትር። ለምሳሌ ይሄን እዚህ ጋር በሜትር የለካነውን ነገር እዚህ ጋር መጠንም በሴንቲሜትር ብለካው ወይም ደግሞ በሚሊሜትር ራሱ ብለካው ነምበር ኦፍ ሲግኒፊካንት ፊገራችን ምንም ዩኒቱ የለካንበት ዩኒት ይለያይ እንጂ ተመሳሳይ ስንት ነው የሚሆነው ማለት ነው? 3 ሲግኒፊካንት ፊገር፣ 3 ሲግኒፊካንት ፊገር በሶስቱም ኬዝ ማለት ነው። and still be s3 significant figure ስለዚህ significant figureአችን ምን አላለም አልቀየርንም ማለት ነው። the accepted convention again accepted convention አለ significant figure ላይ ስናወራ that the only one uncertain digit is to be reported for measurement in the example if the estimated error is 0.02 meter you should report as a result of 0.43 ፕላስ ኦር ማይነስ ይኸው እዚህ ጋር ፕላስ ኦር ማይነስ ነው። አሁን አንዳንዴ ኤረራችን ወይም አንሰርቴንቲያችን ሊጨምር ይችላል። በዛን ሰዓት እንደምራለን፣ ሊቀንስ ይችላል። በሚቀንስ ሰዓት ደግሞ ምን እንላለን? እንቀንሳለን ማለት። ሁለት አማራጭ ነው ያለን። ስለዚህ 0.43 ፕላስ ኦር ማይነስ 0.02 ሜትር ኖት ይልና
نوت يو ازيغا نوت ازيغا من يلا 0.428 بلس اور ماينس 0.02 متر عنلم يلا لمن نو معنى لبت مكنات مكنات يزي سيجنيفيكانت فيجر سنتر سوس يزي شنو سيجنيفيكانت فيجر جن سنتر يزي شنو سيجنيفيكانت فيجر سنتر نك ولات بتشا سلازي يزي غا ولات ني يالين ازيغا سوس ني يالين سلازي انسرتينتي اون ساجس لمادرج ازيغا من نو مادرج بادرغو انكم ميونو 0. ايشي 4 2 ايشي كذا 8 اها بلس اور ماينس بلس اور ماينس 0.00 اياچو 2 نو ميونو انجي 0.02 بቻ يوان 02 متر يوان ما سيجنيفيكانت فيجر اندزي نو ميونو مكنياتم ازي جا يالو 3 لهونه ازي جا 2 اندسو اينت uncertainty ويم error measurement يلما بميجرمنت لا يلن students frequently are confused about point to count is zero as a significant figure አሁን ብዙ ጊዜ ተማሪዎች ስለ ሲግኒፊካንት ፊገር ሲያጣኑ ዜሮ ሲግኒፊካንት ፊገር ነች የሚለው ነው ወይስ አይደለችም ከሆነች በምን አይነት ኬዝ ነው ልትሆን የምትችለው የሚለው ምን ይላል ትንሽ ኮንፊውዝ ያደርጋል ስለዚህ እነሱ ወደ አምስት ሩሎች አሉ እነሱን እናያቸዋለን ማለት ዘ ሩል ኢዝ ኢፍ ዜሮ ሃዝ ኤን ዚ አሁን የመጀመሪያው ምን ይላል ኢፍ ዜሮ ሃዝ ኤን ዜሮ ዲጂት ኤኒዌር ቱ ኢት ሌፍት ላ ኢትስ ሌፍት አሁን ለምሳሌ ዜሮ ከሷ በስተግራ ምንም ዜሮ ያልሆነ ቁጥር ካለ ዘን ዜሮ ኢዝ ሲግኒፊካንት አዘርዋይስ ኢት ኢዝ ኖት ፎር ኤግዛምፕል ለምሳሌ ከዲሲማል ፕሌሱ በኋላ ያው አሁን ይሄን እዚህ ጋር ስንት ከዲሲማል ፕሌሱ በኋላ ስንት ዜሮ አለ 3 እቺ ዲሲማል ፕሌስ ይዋት እቺ ዲሲማል ፕሌስ ነው ከዲሲማል ፕሌሱ በኋላ ሁለት ዜሮዎች አሉ እነዚህ ሁለት ዜሮዎች ምንድነው ከዲሲማል ፕሌሱ ሌፍት ስለሆኑ እንደ ሲግኒፊካንት ፊገር ይቆጠራሉ ሃስ 3 ሲግኒፊካንት figures yes 5.00 has three significant figures ايش the number 0.0005 has only a chicken sense significant figure ነው ብቻ ነው ያለ and has only one significant figure ስለዚህ ከ decimal place count ከቁጥር በስተግራ ማለት በስተቀኝ 0 ካለ ግን እንደምን አይቆጠርም ማለት ነው እዚህ ጋር አንደርስታንድ ታደርጉት እንደ significant figure አይቆጠርም ማለት ነው ስለዚህ እዚህ ጋር 0 ምን እንደ እዚህ ጋር እንዲ ሶስቱ ዜሮዎች ምን አይደሉም ሲግኒፊካንት ነምበር አይደሉም ማለት ነው ሲግኒፊካንት ዲጂት ነው ለምን ወስላችሁ ስለዚህ አንድ ሲግኒፊካንት ፊገር ብቻ አለ ማለት ነው እዚህ ጋር ስለዚህ እንደዚህ ያደረግን አንደርስታንድ ማድረግ ለማድረግ መሞከር ነው እሺ ፊገር ኤንድ አሁን እዚህ ጋር ደግሞ እንደምናየው 1.0005 ይሄው 1.0005 ሃስ 5 ሲግኒፊካንት ፊገርስ ለምን 0 ቢቲዩን non-zero digits is taken as a significant figure ይላል ልክ እንደሱ ስለሚል ማለት ነው እዚህ ጋር አሁን ሩሉን ስናይ በደንብ ይገባቸዋል a number like 300 is not will depend on ለምሳሌ 300 ስንወስድ ግን ምንድነው will defined አይደለም ለምንድነው ይሄን ቁጥር በሲግኒፊካንት ፊገር ለመግለጽ በጣም አጠራጣሪና አዳጋች ነው ለምን አሁን ለምሳሌ የሆነ ተማሪ ምን ብሎ ሊጽፍ ይችላል ዋን ሹድ ራይት አንድ የሆነ አንድ ተማሪ ወይም ደግሞ ሜጀርመንቱን የወሰደ ሰው ምን ብሎ ሊጽፈው ይችላል 3 ታይምስ 10 ዘ ፓወር ኦፍ 2 በሳይንቲፊክ ኖቴሽን ማለት ነው ብሎ ቢጽፍ እዚህ ጋር ስንት ሲግኒፊካንት ፊገር አለ ዋን ሲግኒፊካንት ፊገር ብቻ አለ አንድ ያያችሁ ሊበደም እሺ ዋን ሲግኒፊካንት ፊገር የስ አንድ ሲግኒፊካንት ፊገር ብቻ አለ እዚህ ኦር አሁን ደግሞ የሆነ ተማሪ ደግሞ 3.00 ብሎ ቢጽፍ ታይምስ 10 ዘ ፓወር ኦፍ 2 ብሎ ቢጽፍ ስንት ሲግኒፊካንት ፊገር አለ እዚህ ጋር ስንት ሲግኒፊካንት ፊገር አለ 3 ሲግኒፊካንት እሺ ፊገር አይደል 3 ሲግኒፊካንት ፊገር እሺ ለምሳሌ እንበል እኔ ደግሞ አሁን እንዲህ በየመጻፍ ብፈልግ 0. እሺ 0 በየመጻፍ ይችላል ታይምስ 10 ዘ ፓወር ኦፍ 3 ባረገውስ መብቴ ነው ይችላል ማለት 2 ባረገው ምክንያቱም የቁጥሩን ቫልዩ አልቀየርኩም ሲግኒፊካንት ፊገር ብቻ ነው የቀየርኩት ስለዚህ እዚህ ጋር ስንት ሲግኒፊካንት ፊገር ይኖራል 2 አይደል 2 እዚህ ጋር 2 ሲግኒፊካንት ፊገር ብቻ ይኖራል ለምሳሌ ደግሞ እንደዚህ በየመጻፍ ፈልግ 0. 0 ታይምስ እቺ ኦኬ አው 0 እንደዚህ ጨምሬ መጻፍ ይችላል እንደዚህ 10 ዘ ፓወር ኦፍ ከዛ 3 ስንት ሲግኒፊካንት ፊገር አለው 3 እዚህ ጋር ሶሪ 4 ሲግኒፊካንት ፊገር አለ ማለት ኤስ ስ ይሄው እንደዚህ ማለት ነው ስለዚህ አሁን በጣም ኬዙ እየተለያየ በሄደ ቁጥር የዚህ ነገር ሲግኒፊካንት ፊገሩ ምን ብሎ ይለያያል ስለዚህ ቋሚ የሆነ ሲግኒፊካንት ፊገር ስለሌለው እንደዚህ አይነት ቁጥር ምን ይሆናል አምቢጂቲ ይሆናል ማለት ነው ወይም
አን አዳፕት ትሩ ሳጀስት ለምሳሌ አሁን እዚህ ጋር ግን ነገር ግን ለምሳሌ 300 ስቱደንትስ 300 ብር ምናምን ሚል ቢሆን ግን ሳግኒፊካንት ቢገሩ ሶስት ብላችሁ ነው የምትወስዱ። ምክንያቱም ኦልሬዲ ምንድን ነው ሜጀር አድርገን አስቀምጠናል ማለት ነው። ስለዚህ በእንደዚህ አይነት ኬዝ ጊዜ ለምሳሌ በሆነ ክላስ ውስጥ 300 ተማሪዎች አሉ ብላችሁ መናገር ብትፈልጉ በቃ ሌላም ሌላም ነገር ይህ ኳንቲቲ ማለት የሆነ ሜጀርመንት የሚገልጽ ከሆነ ግን ሳግኒፊካንት ፊገር ነው አድርጋችሁ የምትወስዱት ማለት ነው። እሺ ዌን ራይቲንግ ነምበርስ ዜሮስ ዩዝድ ኦንሊ ቱ ሄልፕ ኢን ሎኬቲንግ ዘ ዴሲማል ፖይንት አር ኖት። እሺ ሳግኒፊካንት አዘርስ አር ዘ ፎሎዊንግ ኤግዛምፕል ለምሳሌ እዚህ ጋ ልክ አሁን የቀድሙ 0.0005 አሁን ለምሳሌ እዚህ ጋር ሳግኒፊካንት ፊገሩ አንድ ብቻ ነች ብለን የወሰንባት ምክንያት ምንድን ነው? በዚህ ህግ መሰረት ነው። ስለዚህ ዌን ራይቲንግ ነምበርስ ዜሮስ ዩዝ ኦንሊ ቱ ሄልፕ ኢን ዘ ሎኬቲንግ ዘ ዲሲማል ፖይንት። አሁን እዚህ ጋር ዲሲማል ፖይንትን ለማመልከት ብቻ ነው ዜሮዎቹን ያገለግሉ ማለት ነው። ያ ማለት የኛው የመጀመር ዋን ቴንስ ዲሲማል ፕሌስ፣ ዋን ሀንድረድስ ዲሲማል ፕሌስ፣ ዋን ሳውዘንድስ ዋን ቴን ሳውዘንድ ድዛር። ስለዚህ ዴሲማል ፕሌሱን ለማመልከት ብቻ ነው የተጠቀምንበት ማለት ነው። እዚህ ጋር አሁን ስንት አሃዝ ስንት ሲግኒፊካንት ፊገር አለ ስንት አለ ሁለት። እዚህኛው እዚህ ጋር 4.0500 ስንት ሰግኒ ሃው ማኒ ሲግኒፊካንት ፊገር ሳር ዜር 5 ሲግኒፊካንት ፊገር ሳር ፋውንድ ኦን 4.0050 እሺ። ሩልስ ፎር ሲግኒፊካንት ዲጂትስ የሚለውን ስናይ አምስት ዲጂቶች አሉ። ፈጣን ፈጣን ብዬ ለማየት እንሞክራለን። እሺ ሩሏን ምን ይለኛል? ኮይን አፕሮክሲሜቲንግ ነምበር ሳር መልቲፕላይድ ኦር ዲቫይድድ። እሺ ቁጥሮችን ስታባዙ ወይም ስታካፍሉ ዘ ነምበር ኦፍ ሲግኒፊካንት ዲጂትስ ኢን ዘ ፋይናል አንሰር ኢዝ ዘ ሴም አስ ዘ ነምበር ኦፍ ሲግኒፊካንት ዲጂትስ ኢን ዘ ሊስት አኩሬት ኦፍ ዘ ፋክተር ይላል። የስ አሁን እዚህ ጋር ምንድን ነው የምናደርግ ማለት ነው? ሲግኒፊካንት ፊገሩ የሚወሰነው ትንሽ ከተሰጣችሁ ቁጥር ትንሽ ሲግኒፊካንት ፊገር ባለው ነው ማለት ነው። ለምሳሌ እዚህ ጋር አሁን ኤግዛምፕል ይልና እንግዲህ ቁጥሩ የሆነ ሜጀርመንት ስናባዛ ወይም ስናካፍል ነው። በሁለቱም ኬዝ ሲግኒፊካንት ፊገር ለመወሰን ስንፈልግ አካፍለን ወይም አባዝተን ውጤታችን ካስቀመጡ በኋላ መጨረሻ ላይ ሲግኒፊካንት ፊገሩ የምንወስነው ምንድን ነው? ከተሰጠን ዳታ ትንሽ ሲግኒፊካንት ፊገር ባለው ሜጀርመንት ነው ማለት ነው። ለምሳሌ ኤግዛምፕል ኤክስ ዊች ኢዝ ኢኳል 45 ኦቨር 3.22 ሜትር ታይምስ 2.0005 እዚህ ጋር አሁን ሲግኒፊካንት ፊገር ትንሽ ሲግኒፊካንት ፊገር ያለው የትኛው ነው ስንል ይሄ ነው። አዎ ሊስት አኩሬት ሲግኒፊካንት ፊገር ያለው ይሄ ነው። ስለዚህ አባዝተን አካፍለን ይሄኛውን መጀመሪያ እናባዛለን፣ ዲኖሚኔተሩን እናባዛለን። ከዛ ካካፈልን በኋላ 6.97015 ኒውተን ፐር ሜትር ስኩዌር መጣ። ስለዚህ ሲግኒፊካንት ፊገሩ በዚህኛው ከሆነ የሚሆነው ይሄ ነገር ምንድን ነው የሚሆነው ማለት ነው? 6.97015 አለ። ስለዚህ ምን ይሆናል? 7 ነጥብ ምክንያቱም አፕሮክሲሜት ማድረግ ነው ግዴታ። ምክንያቱም ወደ የት ወደ 45 ሲግኒፊካንት ፊገር ለማስጠጋት ማለት 7.0 ምን ይሆናል? ኒውተን ፐር ሜትር ስኩዌር ወይም ደግሞ ፓስካል ማለት ነው እዚህ ጋር የሚሆነው ማለት። ልክ እንደዚህ አድርጋችሁ ታስቀምጣላችሁ። እሺ አሁን ሲግኒፊካንት ፊገሬን የወሰነችልኝ የ45 ሲግኒፊካንት ፊገር ነው ማለት። ሊስት ሲግኒፊካንት ፋክተር ኢዝ 45 ሃዝ ኦንሊ ቱ ዲጂትስ ሶ ዘ ኦንሊ ቱ አር ጀስቲፋይድ ኢን ዘ አንሰር ዘ አፕሮክሲሜት ዌይ ቱ ራይት ዘ አንሰር ኢዝ ፒኩ ነው 7.0 ኒውተን ፐር ሜትር ስኩዌር። ሩልቱ ደግሞ ምን ይላል? ዌን አፕሮክሲሜት ነምበርስ አር አድድ ኦር አሁን ደግሞ የሆነ ሜጀርመንት አለ። ያን ሜጀርመንት ብዙ አምስት አራት ዳታ ተሰጥቶን እነዛን ስንደማምር ወይም ስንቀናንስ ዘ ነምበር ኦፍ ሲግኒፊካንት ዲጂትስ ሹድ ኢኳልስ ዘ ስሞለስ ነምበር ኦፍ ዴሲማ ፕሌስ። እዚህ ጋር ፕሊስ በደንብ ይውል የሁለቱ የቅድሙ ሩል እና ያሁን በጣም ይለያያል። ሩል ዋል እና ሩል ቱ የሚለያዩበት ምክንያት የዛ ሩል ዋልን ስናይ ዴሲማል ምንድን ነው ያለን ነምበር ኦፍ ሲግኒፊካንት ዲጂት ነው የወሰድና ያን ሲግኒፊካንት ዲጂትም ከተሰጠን ዳታ ትንሹን ይወሰድናል። እዚህ ጋር ደግሞ ስሞለስ ነምበር ኦፍ ዴሲማል ፕሌስስ ነው የምናይ ስናባዛ ስንደምርና ስንቀንስ ማለት ነው። ስለዚህ ኦፍ ኤኒ ተርም ኢን ዘ ሰም ኦር ኢን ዘ ዲፈረንስ። ግን ሲግኒፊካንት ፊገሩን ግን የምትወስኑት ከመቼ ነው? ሰርታችሁ ከጨረሳችሁ በኋላ ማለት ነው። ለምሳሌ ኤግዛምፕል 9.65 ሴንቲሜትር 8.4 ሴንቲሜትር ማይነስ 2.89 ሴንቲሜትር ይላል። እዚህ ጋር ለምሳሌ ሊስት ዴሲማል ፕሌስ ያለው ከዚህ ጋር ስታዩ ይሄው ሁለት ዴሲማል ፕሌስ ነው ያለው። ይሄኛው አንድ በዚህ ነው የሚቀመጠው ማለት ይሄኛው ሁለት ዴሲማል ፕሌስ ነው። ስለዚህ
መልስ የሚቀመጠው ካልኩሌት አድርጌ ከጨረስ በኋላ በማን ከማን ጋር ተመሳሳይ ነው ማለት ዴሲማል ፕሌሱ ከ8.4 ጋር ማለት። ስለዚህ 15.16 ሴንቲሜትር መጣ መልሱ። ስለዚህ ይሄ ነገር ሊስት ዴሲማል ፕሌስ ካለው ጋር እንዲመሳሰል ሊከፈለኩ እዚህኛው ጋር ነው ማመሳሰል የሚጠበቅብኝ ማለት። ስለዚህ እዚህ ጋር ለማመሳሰል ደግሞ ምን ማድረግ አለብኝ ግዴታ? 15.16 ሴንቲሜትር የሚለውን አፕሮክሲሜት ማድረግ አለብኝ ማለት ወደ ማን? ወደ 1 ዴሲማል ፕሌስ። ስለዚህ ኖ ዛት ዘ ሊስት ፕሪሳይስ ሜጀርመንት ኢዝ 8.4 ሴንቲሜትር ዘስ አንሰር መስት ቢ ዘ ኒረስት ቴንስ ኦፍ ሴንቲሜትር የስ ከዛ ኢቨን ዞ ኢት ሪኳየርስ ስሪ ሲግኒፊካንት ዲጂት ነገር ግን ሲግኒፊካንት ዲጂቱ ግን ስንት ነው? 3 ነው። ዘ አፕሮክሲሜት ወይ ሲግኒፊካንት ዲጂቱ አያስጨንቀንም። ስለዚህ ዘ አፕሮክሲሜት ወይ ቱ ራይት ዘ አንሰር ኢዝ ስንት መጣ? 15.2 ሴንቲሜትር። ያ ማለት ይሄኛው ወደ 1 ዴሲማል ፕሌስ አፕሮክሲሜት እናደርገው 15.2 ምን መጣ? ሴንቲሜትር መጣ ማለት ነው። Example, find the area of the metal plate that is 8.71 cm by 32.32 cm. አሁን እዚህ ጋር መጀመሪያ እናንተ ከመስራታችሁ በፊት ሲግኒፊካንት ፊገራችሁን ወስኑ። አሁን እዚህ ጋር ሁለት ዳታ ተሰጠኝ። ይሄኛው ዳታ ስንት ሲግኒፊካንት ፊገር አለው? 3 ሲግኒፊካንት ፊገር አለው። ሲግኒፊካንት ፊገር። ይሄኛው ዳታ ደግሞ ስንት ሲግኒፊካንት ፊገር አለው? ይሄኛው 2 ሲግኒፊካንት ፊገር ነው ያለው። 2 ሲግኒፊካንት ፊገር። ስለዚህ ስለዚህ ሜጀርመንት የመጨረሻ ላይ ላስት ሪዛልት የሚቀመጠው በስንት ሲግኒፊካንት ፊገር ነው ብዬ ወሰንኩ መጀመሪያ ላይ በሁለት ሲግኒፊካንት ፊገር ቤዝድ ኦን ሩል 1 ማለት ነው። ስለዚህ አሁን ስራዬን ስጀምር ኤሪያ ሁች ኢዝ ኢኳል ቱ ሌንግዝ ታይምስ ዊድዝ 8.71 ሴንቲሜትር ሲባዛ 3.2 ሴንቲሜትር። እዚህ ጋር ማባዛቱን ሳይሆን ዋና ታርጌቱ አንሰርቴንቲውን ስናስቀምጥ ወይም ሲግኒፊካንት ፊገር ስንወስን እንዴት ነው የሚሆነው ምን የሚለው ስናይ 27.7872 ሴንቲሜትር ስኩዌር መጣ። ስለዚህ ወደ ስንት ይሄኛውን ወደ ስንት ወደ 1 ዴሲማል ፕሌስ አፕሮክሲሜት አድርገዋለሁ ማለት። ስለዚህ እቺ 7 ነች። 7 ደግሞ ከማን ትበልጣለች? ከ5 ትበልጣለች። ስለዚህ ከ5 ለምትበልጥ እቺኛዋ እቺ ለዚህኝ እቺ 9 ትሆነና እቺኛዋ ምን ትሆነ? 0 ትሆናለች። ስለዚህ ምን ይመጣል? ሲግኒፊካንት በዲጂ ሲይንግ በትክክለኛ ሲግኒፊካንት ዲጂ ሲጻፍ 27.9 ሴንቲሜትር ስኩዌር ይመጣል ማለት ነው። ኢን ጀነራል ቱ ዲተርማይን ዘ ሲግኒፊካንት ዲጂትስ ኢን ኤ ጊቭን ነምበር ይላል። እሺ አሁን እዚህ ጋር መልሱ 27.9 ሴንቲሜትር ስኩዌር ነው የሚመጣው። ኢን ጀነራል ቱ ዲተርማይን ዘ ሲግኒፊካንት ዲጂትስ ኢን ኤ ጊቭን ነምበር አዎ ባል እንደ ጠቅላላ ስናደርገው ኦል ነን ዜሮ ነምበር ሳ ሲግኒፊካንት ሁሉም ዜሮ ያልሆነ ነምበር ምንድነው ሲግኒፊካንት ነው። ለምሳሌ 3 4 እሺ 2 9 ብላውን ሃው ማኒ ሲግኒፊካንት ፊገርስ are there in 3429 ብትባሉ ስንት ነው ምትሉ? 4 ነው አልምትሉት? አዎ 0 is a number are always significant። እና ደግሞ በሁለት ቁጥር ወይም በቃ በሁለት ቁጥሮች መካከል በሁለት ነን 0 ዲጂቶች መካከል ያለ 0 ምንድነች? significant figure ነች ማለት። ለምሳሌ 4009 ባረጋውን how many significant figures are there on this number ብትባሉ ስንት ናቸው? 5 significant figures for the three zeros between 4 and 9 are taken as significant figures so we found 5 significant figures. If zeros that do not that do nothing but set the decimal points are not significant. አሁን ደግሞ የዴሲማል ፕሌስን ቦታ የሚጠቁሙ ዜሮዎች ግን ምን አይደሉም ሲግኒፊካንት ፊገር አይደሉም። ያ ማለት ማከ ዴሲማል ፕሌስ በኋላ ከሆነ ቁጥር ቱ ዘ ራይት ያሉ ዜሮዎች ሙሉ በሙሉ ምን እንደናሩ እንደ ሲግኒፊካንት ፊገር አይወሰዱም። ለምሳሌ እነዚህ ዜሮዎች ማለት እነዚህ ዜሮዎች ሲግኒፊካንት ፊገር አይደሉም። ግን ነገር ግን ምንድነው ዴሲማል ፕሌሱን ግን ምን ይላሉ ይጠቁማሉ። ስለዚህ እዚህ ጋር ያለ ሲግኒፊካንት ፊገር ስንት ብቻ ነው ማለት ነው? ሁለት ብቻ ነው ማለት ነው። 0.98 contains two significant figures no 0.98 አይደለም እዚህ ጋር ስህተት ነው። ይሄ በስህተት የተጻፈ ነው። ይሄኛው ራሱ ይሄ ቁጥር ማለት 0.000098 has some significant figure አለ two significant figures why because the zeros to the right of 98 are not significant figures. እሺ rule 4 zeros that are not needed to hold the decimal points are significant. አሁን ደግሞ zeros that are not needed to hold the decimal points are significant. ለምሳሌ አሁን
እዚህ ጋር ዴሲማል ፖይንትን ይጠቁመኛል ብዬ ያን ያክል ለማውራት አልችልም፣ ግን አንሰርቴንቲን ለመቀነስ ግን ይሆናል። ስለዚህ 4.00 ሃዝ 3 ሲግኒፊካንት ፊገርስ። ይስ አሁን እዚህ ጋር 4.00 ቢር ኢን ማይንድ 00 አሁን ይህ ስንት ሲግኒፊካንት ፊገር አለው? ሁለት ሌላ ዜሮ ብጨምርበት ስንት ሲግኒፊካንት ፊገር ይኖረዋል? 4 ፖይንት ብዬ ነው የተነሳው። ይህ ፖይንት ነው። ይስ 4.00 ስንት ሲግኒፊካንት ፊገር አለው? 5 ሲግኒፊካንት ፊገርስ ብላችሁ ማውራት መናገር ትችላላችሁ ማለት ነው። እሺ እሺ፣ ዜሮስ ዛት ፎሎ ኤ ነምበር ሜይ ቢ ሲግኒፊካንት። አሁን ደግሞ ከዜሮስ ዛት ፎሎ ኤ ነምበር ሜይ ቢ ሲግኒፊካንት፣ ወይም ልክ ነው። እሺ ሌላ ዛሬ በዚህ ቪዲዮ የምናየው ምን ይሆናል? ቬክተርስ ኮምፖዚሽን ኤንድ ሪዞሉሽን። አዎ ቬክተሮቹን ምን ማድረግ ወደ እንትናቸው ሪዞልቭ ማድረግና እንደገና ደግሞ ዲኮምፖዝ ማድረግ ወይም የተለያዩ ካልኩሌሽኖችን እንዴት እንሰራለን የሚለውን ደግሞ እናያለን ማለት ነው። ስለዚህ ከቬክተር በፊት እስኪ ስካላር የሚለውን ኮንሰፕት ነው። ስካላር ኢዝ ኤ ኳንቲቲ ዛት ኢዝ ኮምፕሊትሊ ስፔሲፋይድ ባይ ኤ ነምበር ኢን ኤ ዩኒት። አሁን ስካላር የምንለው ነገር በምንና በምን ብቻ ነው የሚገለጽ? ነምበር አለ፣ ከዚያ ዩኒት። ለምሳሌ አሁን ቴን ኪሎ ግራም ብላ ቴን ኬጂ ብላ ስካላር ነው ይሄ ነገር፣ ስካላር ነው እናውቃለን። ስለዚህ ስካላር ነው። ነገር ግን ስካላሮች ሁሉ ግን የሚገለጹት በምንና በምን ብሎኛል? በነምበርና ዋት በዩኒት። ስለዚህ እዚህ ጋር አሁን 10 ኢንዲኬትስ ዘ ነምበር ኤስ ኪሎግራም ኬጂ ኢንዲኬትስ ዘ ዩኒት። ይሄ ዩኒቱን ያሳየኛል። 10 ደግሞ ምኑን ታሳየኛል? ነምበር። እዚህ ጋር ላምጣትና ባጭሩ ኪሎግራም ባረግ። እሺ ስካላር ነው ግን፣ ስለዚህ ዩኒቱ ምንድነው? ኪሎግራም አይደል? እሺ ነምበሯ 10 ነች ማለት ነው። ስለዚህ ኢት ሃዝ ማግኒቲዩድ በት ኖት ዳይሬክሽን። አዎ ስለዚህ ኤኒ ስካላር ሃዝ ማግኒቲዩድ በት ኖት ዳይሬክሽን። ዳይሬክሽን ግን አቅጣጫ ግን የለውም ማለት ነው። ስካላር ኦቢስ ዘ ሩልስ ኦፍ ኦርዲናሪ አልጀብራ። በነገራችን አሁን እንደዛ ሲባል ስካላር ነው ዳይሬክሽን የለውም ሲባል፣ አሁን ለምሳሌ እናንተ ክብደታችሁን ተመዝናችሁ ክብደቴ ወደ አኳር ነው ዳውንዋርድ ነው ቱ ዘ ራይት ነው ሌፍት ነው ብላችሁ አውርታችሁ ታውቃላችሁ? አታውቁማል። ያው ይሄ እናንተ እና እኔ የምናውቀው ነገር ስካላርስ ኦቤ ዘ ሩልስ ኦፍ ኦርዲናሪ አልጀብራ። ስለዚህ ምንድነው ስካላሮች ሊደማመሩም ሊቀናነሱም ይችላሉ አይደል? ነገር ግን ስንደማምርና ስንቀናነስ ግን ዩኒት እኮ እንትን ማድረግ አለብን ኮንሲደር። ለምሳሌ ማስ ከታይም ጋር አይደመርም በጣም ማስን ደግሞ ከሌንግዝ ጋር አምጠን ለምሳሌ 10 ኪሎ ግራም ሲደመር 10 ሜትር ብል እኒህ ሁለቱ ነገሮች ተመሳሳይ ኳንቲቲ ስላልሆኑ ምን አይሉ ሊደማመሩ ሊቀናነሱ አይችሉም። ነገር ግን 10 ኪሎ ግራም ፕላስ 100 ግራም ቢባል ግን ወደ ተመሳሳይ ዩኒት አመጣ ምን እንላቸዋለን? እንደምራቸዋለን። ምክንያቱም ሁለቱም ምንድናቸው? ማስን ለመለካት የተጠቀምንባቸው ሜጀርመንቶች ናቸው ማለት ነው። ኤግዛምፕል ማስ፣ ታይም፣ ቮሊዩም፣ ስፒድ፣ ኢሲአር፣ ኳት፣ ስካላርስ። ስለዚህ ምን ዋይ ቢኮዝ ዘይ ሃብ ኦንሊ ማግኒቲዩድ በት ኖት ዳይሬክሽን። ስለዚህ ማግኒቲዩድ አላቸው ዳይሬክሽን ግን ስለሌላቸው ስካላር ናቸው ብለን ማውራት እንችላለን ማለት ነው። ቬክተር ኢዝ የኳንቲ ዛት ኢዝ ስፔሲፋይድ ባይ ቦዝ ፓት ማግኒቲዩድ ኤን ዳይሬክሽን ኤን ፓት ስፔስ ኤን። ታውቃላችሁ ቬክተር የምንለው ነገር ምን አለው? ማግኒቲዩድ ማለው ዳይሬክሽን ማለው። ያ ማለት ምን ማለት ነው? ነምበር ፕላስ ዩኒት ፕላስ ዳይሬክሽን አለው ማለት። ስለዚህ 10 ሜትር ቱ ዘ ሌፍት ቱ ዘ ራይት አፕዋርድ ዳውንዋርድ ብዬ አወራለሁ። ለምሳሌ ምን ለመግለጽ በፈለግ 10 ሜትር ዲስፕላስመንት የሆነ ኦብጀክት ተንቀሳቀሰ የምትላትን ኮንሰፕት ለመግለጽ ብፈልገው 10 ሜትር ቱ ዘ ራይት ቱ ዘ ሌፍት ዌስት ኢስት ኖርዝ ሳውዝ እያሉ ማውራት ይችላሉ ማለት ነው። ቬክተርስ ኦቢ ዘ ላውስ ኦፍ ቬክተር አልጀብራ። እነዚህም ቬክተር አልጀብራን ምን ይላሉ? ያሟላሉ ማለት ነው። ግን እንደዛ ሲባል ግን ምንድን ነው ተመሳሳይ ለምሳሌ ዲስፕላስመንት ቬክተር በተለያየ ሜጀርመንት ቢሰጠን እሱ እንደማምሩ ብንላል ቀናንሱ ብንባል መደመር መቀነስም እንችላለን። ግን ዲስፕላስመንት ቬክተር እና ቬሎሲቲ ቬክተርን አንድ ላይ ደምሩ ቀንሱ መቀነስ መደመር አይቻልም። ሶ ዲስፕላስመንት ቬሎሲቲ አክሰሌሬሽን ኢን ሞመንተም ኢሲአር ቬክተር ኳንቲቲስ በጣም ብዙ አሉ የምታውቋቸው ቬክተር ኳንቲቲ የሆኑ ማለት ነው። ቬክተር ሪፕሬዘንቴሽን ይህ እንደ መግቢያ ነው። ስለዚህ ቬክተር ሪፕሬዘንቴሽን የሚል አሁን ወደ ካልኩሌሽን ፓርቱ እየገባን ነው ማለት ነው። ቬክተርስ አር ሪፕሬዘንትድ አልጀብሪካሊ ባይ ኤ ሌተር ኦር ሲምቦል ዊዝ አናሮ ኦቨር ኢትስ ሄድ። በአብዛኛው ለካልኩሌሽን የምንጠቀምበት ቬክተር ሪፕሬዘንቴሽን ይሄ ነው። ስለዚህ ምንድን ነው የቬክተሩን ሲምቦል ትወስዳላችሁ፣ ከዛ ከቬክተሩ ሲምቦል ላይ ምን ማድረግ ነው አሮ ማስቀመጥ ማለት ነው። ስለዚህ በብዛት ያው ካልኩሌሽን የምንሰራው በእጃችን ስለሆነ
ምንድነው ቦልድ ፌስ ሌተር ከመጠቀም ይልቅ አሩ ኦቨር ዘ ሄድ መጠቀሙ የተሻለ አማራጭነት ይኖረዋል ወይም ተመራጭ ነው ማለት ነው። ስለዚህ ማግኔት ኦፍ የቬክተር ኢዝ ፖዘቲቭ ስካላር ኢስ አሁን ዘ ማግኔት ኦፍ የቬክተር ኢዝ ፖዘቲቭ ስካላር አይደል እንጂ ማግኒቱድ አወርታል ኔጌቲቭ ቁጥር አናገኝም መቼ ማለት። ስለዚህ ዘ ማግኔት ኦፍ ኤኒ ቬክተር ኢዝ ኤ ፖዘቲቭ ስካላር ኢዝ ሪትን አስ አይዘር ባይ እንደዚህ ነው የምንጽፈው፣ እንደዚህም ይጻፋል። ግን ይሄ ማለት ግን ሪኮመንድ ምንድን የሚደረገው ይሄ ነው ማለት በአብሶሌት ቫሉ ምልክት ማለት ነው ወይም ሲምቦል። ስለዚህ ይሄኛው ብዙም ምክንያቱም በእጃችን ስለሆነ የምንጽፈው ማግኒቲዩድ እንግለጽ ራሱን ሌተር ኤን እንጻፈው ብዙም አስቸጋሪ ስለሚሆን እንደዚህ ብጽፉ የተመረጠ ይሆናል ማለት ነው። ስለዚህ ጂኦሜትሪክ ሪፕሬዘንቴሽን ኦፍ ቬክተርስ። እሺ ዌን ዲያሊንግ ዊዝ ቬክተርስ ኢት ኢዝ ኦፍን ዩዚፉል ቱ ድሮው የፒክቸር ላይን ዊዝ አን አሮ ሂር ኢት ኢዝ ሃው ኢት ኢዝ ደን ይላል። ቬክተርስ አር ነሲንግ በት ስትሬት አሮስ ድራውን ፍሮም ዋን ፖይንት ቱ አናዘር። ለምሳሌ አሁን እዚህ ጋር እንደዚህ ሲባል ምን ማለት ነው? ፎር ኤግዛምፕል አሁን ለምሳሌ ፎርስ ቬክተሩ እንደዚህ እየሄደ ነው ብዬ ባስብ፣ ልክ ይሄ ይታያላል። ፎርስ ቬክተሩ እንደዚህ ነው ብዬ ብሄ ባስ፣ ይኸው ምንድን ነው የሚለኝ? ነሲንግ ስትሬት አሮ ድራውን ፍሮም ዋን ፖይንት ቱ አናዘር። እዚህ ጋር ለምሳሌ የተነሳሁበት ፖይንት እዚህ ጋር ብትሆን እሺ፣ ያረፈበት ፖይንት እቺ ብትሆን በምን ተገለጸ ማለት ነው? ባሮ ተገለጸ እንደማለት ነው። ፎርስ ቬክተር ለምሳሌ ቢፈልግ ዜሮ ቬክተር ኢዝ ጀስት ኤ ቬክተር ኦፍ ዜሮ ሌንግዝ ኤ ፖይንት። ለምሳሌ አሁን እዚህ ጋር ዜሮ ፖይንት ዜሮ ቬክተር እዚህ ጋር እቺ ፖይንት እንደዚህ ብናደርጋት ዜሮ ቬክተር ነው የምታሳይ። ምክንያቱም ፖይንት ዜሮ ቬክተር ሲባል ፖይንት ብቻ ነው። ምክንያቱም የሆነ ኦብጀክት ዜሮ በቃ ምንም አልተንቀሳቀሰም እንደማለት ነው እቺ ፖይንት ማለት ነው። ስለዚህ ምንድነው ዜሮ ሌንግዝ ኤ ፖይንት በቃ ማግኒቲዩድ ዋ ዜሮ ነው ማለት ዘ ማግኒቲዩድ ኦፍ ዜሮ ቬክተር እሺ ምንም አልተንቀሳቀሰም ብለን ማውራት እንችላለን ማለት ነው። ስለዚህ ዘ ሌንግዝ ኦፍ ቬክተርስ ኢዝ ዘ ማግኒቲዩድ ኦፍ ዘ ማግኒቲዩድ ኦፍ ዘ ቬክተር። አሁን ዘ ሌንግዝ ኦፍ ዘ ቬክተር ሲባል ምንድነው? አሁን ቬክተር ላይ ስታወቅ ሌንግዝ፣ ኖርም፣ ማግኒቲዩድ የሚሉ ወርዶች ካሉ ሌንግዝ፣ ኖርም፣ ማግኒቲዩድ ሶስቱ ምንድናቸው የሚያመለክቱ ምንድነው? ዘ ማግኒቲዩድ ኦፍ ዘ ቬክተር። ዘ ሎንገር ዘ አሮ ዘ ቢገር ዘ ማግኒቲዩድ። አሁን አሮ እየጨመረ በሄደ ቁጥር የቬክተሩ ማግኒቲዩድ ማብሮ ምን ይላል ማለት ነው? ይጨምራል። ያ ማለት ይሄ ሲባል ምን ማለት ነው? ለምሳሌ አንድ መጀመሪያ እንደዚህ ብለን አሰብን የቬክተሩ እንቅስቃሴ ገዛ ከሆነ ሰዓት በኋላ ደግሞ ከተመሳሳይ ፖይንት ተነስቶ ይህንን ያክል ሄደ። ስለዚህ የዚህኛው ቬክተር ይሄ አሁን አሮ በጣም ትልቅ የሆነው ቬክተር አሮ ትንሽ ከሆነው ቬክተር በማግኒቲዩድ ምን ይብላል ማለት ነው? ይበልጣል ማለት ነው። ስለዚህ ኢት ኢዝ አሲምድ ዛት ቬክተርስ ካን ቢ ፓራላል ትራንስፖርት አራውንድ ይላል። ኢፍ ዩ አታች ዘ ቢግኒንግ ኦፍ ዘ ቬክተር ኤ ቱ ዘ ኤንድ ኦፍ ዘ አናዘር ቬክተር ቢ ዘን ዘ ቬክተርስ ኤ ኤንድ ቢ ኢዝ ስትሬት አሮ ፍሮም ዘ ቢግኒንግ ኦፍ ዘ ቬክተር ኤ ቱ ዘ ኤንድ ኦፍ ቬክተር ቢ። ለምሳሌ ኢት ኢዝ አሲምድ ዛት ቬክተርስ ካን ቢ ፓራላል ትራንስፖርትድ አራውንድ ይላል። ለምሳሌ ቬክተሮች ምን ማድረግ ይቻላል? ትራንስፖርትድ ማድረግ ይቻላል ማለት ነው። ኢፍ ዩ አታች ዘም ኢን ዘ ቢግኒንግ። ለምሳሌ እስቲ ቆይ ኤግዛምፕል ካለ የለም። እሺ ጥሩ። ለምሳሌ አሁን እንበልና አንድ ቤ አሁን ለምሳሌ የሆነ ቬክተር ኤ እንደዚህ ተሰጠን ብለን ብናስብ ይችን ኮንሰፕት ለመረዳት ማለት ቬክተር ኤ ይሄ ነው ብዬ ልነሳ። ቬክተር ኤ ሂር ኢዝ ቬክተር ኤ። ከዛ ቬክተር ቢ ደግሞ የቬክተር ቢ ዳይሬክሽን ደግሞ እንደዚህ ተሰጠን እንበል። ቬክተር ቢ ደግሞ ይሄ ነው ቬክተር ቢ። ከዛ ምንድን ነው እያለኛል አሁን አሁን እነዚህ ሁለት ቬክተሮች ማግኒቲዩዳቸውን ለማግኘት ምን ማድረግ አለብን? አንደኛውን ቬክተር ትራንስፖርት ማድረግ አለብን። ለምሳሌ ይሄ ለምሳሌ ቬክተር ቢን ቬክተር ኤን ወደዚህ ላምጣው ብል ምንድን ነው ቬክተርን እንደፈለግን ማንቀሳቀስ እንችላለን። ልክ እንደዚህ ዳይሬክሽን ይመጣላል። ቬክተር ቢ አዚህ ትይዛለ። ስለዚህ ምን ሆኑ ሁለቱ ይሄኛው ቬክተር ደግሞ ወደዚህ ሙ ማድረግ ይችላል። ስለዚህ ምን ሁለቱ ቬክተሮች እዚህ ጋር ተገናኙ፣ ይሄ እዚህ ጋር ተገናኙ ማለት። ስለዚህ እዚህ ጋር ማንን አመጣው? ቬክተር ኤን አመጣው አይደል? ቬክተር ኤ እዚህ ጋር ቬክተር ቢ አዚህ ትይዛለ፣ ቬክተር ቢ እዚህ ጋር አለ። ስለዚህ ሁለቱ ቬክተሮች ቬክተር ኤ እዚህ ጋር እንደዚህ አለ፣ እዚህ ጋር ማን አለ? ቬክተር ቢ አለኛ። ስለዚህ ምንድነው ልክ ሁለቱ ቬክተሮችን እንደዚህ አድርገን ማገናኘት እንችላለን ነው። ዘን ዘ ቬክተር ኤ ቢ ኤ ፕላስ ቢ ኢዝ ስትሬት አሮ ፍሮም ዘ ቢግኒንግ ኦፍ ቬክተር ኤ ቱ ዘ ኤንድ ኦፍ ቬክተር ቢ። ስለዚህ ምን ማለት ነው አሁን እዚህ ጋር ልክ
አሁን ማግኒቱዳቸው እንደማለት ነው። ይሄ ለምሳሌ ይሄ ማለት ነው። ልክ ይሄው አያችሁት። አሁን እዚህ ጋር ማን ነበር? ይሄ ቬክተር ኤ ነው። እዚህ ሺ ማን አለች? ቬክተር ቢ አይደል? የስ። ስለዚህ ይሄኛው ምን ይሆናል? ቬክተር ኤ ፕላስ ቬክተር ቢ ይመጣል ማለት። ልክ እንደዚህ ያደረጋችሁ መደመር መቀነስ ትችላላችሁ ማለት። ቬክተር ቦታውን እንደፈለግን ሽፍት ማድረግ እንችላለን ማለት ነው። ብቻ ግን ዳይሬክሽኑን ግን መሳት የለብን። እሺ። ስለዚህ ኤ ቬክተር ቼንጅስ ኢፍ ኢትስ ማግኒቱድ ኦር ዳይሬክሽን ኦር ኢፍ ቦዝ ማግኒቱድ ኤንድ ዳይሬክሽን ቼንጅስ። አሁን አንድ ቬክተር ቼንጅ አደረገ የምንለው ምንድን ነው? አንዳንዴ ማግኒቱድ ብቻ ዳይሬክሽን ምን ያደርጋል? ቼንጅ ሲያደርግ ማለት በተመሳሳይ ዳይሬክሽን እየተጓዘ ግን ማግኒቱዱ ቼንጅ ሲያደርግ፣ ለምሳሌ ማለት ከሆነ ከተማ ወደ ሌላ ከተማ እየተንቀሳቀስን መጀመሪያ መኪናችን ስነዳ በ30 ሜትር ፐር ሰከንድ ከሆነ እየነዳን የነበረው፣ ከዛ ትንሽ ከቆየን በኋላ ምን ብናደርገው ወደ 50 ወደ 100 ከፍ እያደረግ ነው ብንሄድ፣ ዳይሬክሽናችን ግን ተመሳሳይ ነው፣ ማግኒቱዱ ጨመረ። ስለዚህ ቬክተሩ ምን አደረገ? ቼንጅ አደረገ ማለት ነው። እሺ። አንዳንዴ ደግሞ ማግኒቱዳችን እንዳለ ይዘን ለምሳሌ በ30 ሜትር ፐር ሰከንድ መኪናችን እየነዳ ግን ምንድን ብናደርግ አቅጣጫችን እየቀያየርን ብንሄድ ምን አለ? ቬክተሩ ቼንጅ አያደርግም? አደረገ ማለት ነው። አሁንም ደግሞ ሌላ ኬዝ ደግሞ እንግዲህ ሶስት ኬዝ ሊሆን ነው ማለት ነው። በሌላ ኬዝ ደግሞ ሶስተኛ ኬዝ ማግኒቱዱም ዳይሬክሽኑም በተመሳሳይ በአንዴ ብንቀይረው ማለት ነው። ስለዚህ በ30 ሜትር ፐር ሰከንድ ቱ ኢስት እየበረርን ቆየንና ከዛ ከሆነ ሰዓት በኋላ በ60 ሜትር ፐር ሰከንድ ቱ ዌስት ወይም ደግሞ ቱ ኖርዝ ቱ ሳውዝ ለመንቀሳቀስ ብንፈልግ፣ ስለዚህ ቬክተር ቼንጁ ምን ሆነ? በማግኒቱድም በዳይሬክሽንም ሆነ ማለት ነው። ስለዚህ እዚች ጋር ያለቻት ሴንቴንስ ስለሱ ነው የሚያወራ። ዊ አድ ሳብትራክት ኦር ኢኩዌት ፊዚካል ኳንቲቲስ ኦፍ ዘ ሴም ዩኒት። ይህንን ቅድም ጀምሬ አውርቻለሁ። እሺ። ተመሳሳይ ዩኒት ያላቸውን ፊዚካል ኳንቲቲዎች ምን ማድረግ እንችላለን? መደመር እንችላለን። የስ መደመር እንችላለን፣ መቀነስ እንችላለን፣ ኢኩዌት ማድረግም እንችላለን ማለት ነው። ዘ ሰም ካራክተር ኦል ዘ ተርምስ ኦን ዘ ቦዲስ ኦፍ አና ኢኩዌሽን መስት ቢ አይዘር ስካላር ኦር ቬክተር። ግን የምንጠቀመው እንትን ግን ምን መሆን አለበት? ስካላር ነው ወይም ቬክተር ነው? ያ ማለት ለምሳሌ ስለሆነ ኦብጀክት ማሱ የሆኑ ከሆነ እያወራ ያለሁት ያ ኦብጀክት ምንድን ነው? ማሱ ስካላር ነዋል። ግን እንቅስቃሴውም ኢንተርምስ ኦፍ ዲስፕላስመንት፣ ቬሎሲቲ፣ አክስሌሬሽን፣ ፎርስ እያልኩ መግለጽ ከፈለጉ ግን ይህን ምን እያወራ ምን ስለምን እያወራ ማለት ነው? ስለ ቬክተር እያወራ ነው ማለት ነው። ስለዚህ እንደዚህ ነው የምትረዱት። ቬክተር ሜይ ቢ መልቲፕላይድ ባይ ኤ ፒውር ነምበር ኦር ባይ ስካላር። አሁን ቬክተር የምንለውን ነገር ምን ማድረግ እንችላለን? በፒውር ነምበር ማባዛት ወይም ምን ማባዛት እንችላለን ማለት ነው። ለምሳሌ ወይም ስካላርም ሊሆን ይችላል። መልቲፕላይድ ባይ ኤ ፒውር ነምበር ኦር ስካላር። ምን ቬክተርን በፒውር ነምበር ወይም ስካላር ምን ማለት እንችላለን? ማባዛት እንችላለን። መልቲፕሊኬሽን ባይ ኤ ፒውር ነምበር ሜርሊ ቼንጅስ ዘ ማግኒቱድ ኦፍ ዘ ቬክተር። የስ እዚህ ጋር በደንብ ጥንቃቄ ያስፈልጋል። አሁን አንድን ቬክተር ወስደን ይላል በፒውር ነምበር ካባዛ ነው ምኑ ላይ ብቻ ነው ለውጥ ሊያመጣብን የምንችለው? ዘ ማግኒቱድ ኦፍ ዘ ቬክተር። ግን ይሄ ግን የሚሆነው ማግኒቱዱ ላይ ቼንጅ፣ ማግኒቱድ ቼንጅ ብቻ የሚሆነው ግን ምንድን ነው? ይሄ የወሰድነው ፒውር ነምበር ምን ከሆነ? ፖዘቲቭ ነምበር ከሆነ እንጂ ኔጌቲቭ ነምበር ከሆነ ምን ይሆናል? ዘ ዳይሬክሽን ኦፍ ዘ ቬክተር መስት ቢ ቼንጅድ አይደል? ለምሳሌ ወደ ልክ እንዳልነው ያው ቀለል አድርጎ ለመረዳት ከሆነ ከተማ ወደ ሆነ ከተማ እየሄድን በ30 ሜትር ፐር ሰከንድ ወደ ቱ ኢስት እየሄድን ነበር አለና፣ ከዛ ኖ እንዳሰብነው በዚህ ፍጥነት አንደርስም ብለን ካሰብን በሶስት እጥፍ አድርገን መኪናችንን እንዳ ብለን ካሰብን በሶስት እጥፍ አድርገነው ማለት በሶስት ምንድን ነው ሶስት ፒውር ነምበር ነቻ ከዛም ፖዘቲቭ። ስለዚህ 90 ሜትር ፐር ሰከንድ ሆነ እንትን ስፒድ ማግኒቱዱ አደገ። ስለዚህ ዳይሬክሽናችን ይቀየራል ወይ? አይቀየርም። ይቅርታ አይቀየርም። ስለዚህ እንደዚህ ማለት ነው። አሁን በዚህን ሰዓት ምን አለ? ዘ ዳይሬክሽን ኦፍ ዘ ቬክተር ሜይ ኖት ቢ ቼንጅድ በት ዘ ማግኒቱድ ኦፍ ዘ ቬክተር ኢዝ ቼንጅድ። እሺ፣ ለምሳሌ ፒውር ነምበሩ ኔጌቲቭ ሳይን ቢኖረው፣ ለምሳሌ በ30 ሜትር ፐር ሰከንድ ስንበር ቆየንና በኔጌቲቭ 3 አደረግነው ምን ሆነ? ማግኒቱዱ ማይነስ 90 ሜትር ፐር ሰከንድ መጣል። ስለዚህ በዚህን ሰዓት ምንም ማያመናታ ምን ሆኗል? ዳይሬክሽኑ ራሱ ተቀይሯል ማለት ነው። ኢፍ ዘ ነምበር ኢዝ ኔጌቲቭ፣ ነምበሩ ኔጌቲቭ ቁጥሩ ኔጌቲቭ ቢሆን ዘ ዳይሬክሽን ኢዝ ምን ይሆናል? ሪቨርስድ። ወይን ኤ ቬክተር ኢዝ መልቲፕላይድ ባይ ኤስካላር፣ የሆነን ቬክተር በምን ብናባዛ? በስካላር ብናባዛ
the new vector also becomes a different physical quantity. Baskalar bina bazaw mendeno new vector mun yihana physical different physical quantity gona ma. For example, when a velocity vector is multiplied by time. Yes, as you go, when a velocity vector is multiplied by time, velocity vector alle. Your velocity in bamana bazo, but time abazo check in narg in the check maragu itashada. So as you nagin yom under no escalar, we obtain a displacement. Time and time is escalar, yes, sir. But velocity is a vector. So as we obtain managing a displacement vector again, you know, so as you lemon does have on a kalach, velocity maratum malo, displacement over time. Displacement over timer, yes, time. Kaza menala si baza ba time sarago. Time ba time itafana men kare displacement kare. So displacement is menwa another physical quantity, which is a vector quantity for normal. The can the yaraga to understand maragun. Lam salyon. Nevala na acceleration vector mo sarun. Acceleration vector si baza ba mass barag. Acceleration vector. Sibaza Bamas gives us a force vector nagnyal. Are force vector again, you know, the Yargachu Masrak. H vector addition. Vector addition in unit vector, is each chapter, immature Shatopikus Nacho, Patan Patan Yalamet Mukral, vector addition. A single vector that is obtained by adding two or more vectors is called resultant vector. Ayachu. ሁለተኛ ከዛ በላይ የሆኑ ሲንግል ወይም ኢንዲቪጁዋል ቬክተሮችን አንድ ላይ በመደማመር የምናገኘው ቬክተር ምን ይባላል? ሪዛልታንት ቬክተር it is obtained using the following two methods አሁን ስለዚህ ይሄ ሪዛልታንት ቬክተር የተገኘው ምንድነው ምን በማድረግ ነው ከተባለ ባይ ቬክተር ሪዞሉሽን ነው አስማ ስለዚህ አንድ የሆነ ቬክተር ተሰጣን ከዛ ወደ x እና y ኮምፖነንቱ ሪዞልቭ ካደረግነው በኋላ ያ ቬክተር ምን አገኘነ የዛን ቬክተር resolve አድርገን ኮምፖነንቱን አገኘን ማለት ነው ስለዚህ ግን ሁለት ኮምፖነንቶች ተሰጠው ሁለት ሲንግል ቬክተሮች ተሰጠው እነዛን ሲንግል ቬክተሮች ኢንተርምስ ኦፍ ምን ብና ሪዛልታንት ቬክተር ሲንግል ከገለጽን ይሄ ምን ይባላል ሪዛልታንት ቬክተራቸው ይባላል ኦብቴኒንግ ዩዚንግ ዘ ፎሎዊንግ ቱ ሜትርስ አንደኛው ግራፊካል ሜትርስ ኦፍ ቬክተር አዲሽን ይባላል ስለዚህ ግራፊካል ሜትር ላይ ስናይ ቬክተር ግራፊካል ቬክተርስ ካን ቢ አድድ ቱ አድድ ባይ ጆይኒንግ ዘር ሄድ ቱ ቴል አሁን እዚህ ጋር ሄድ ቱ ቴል ሩል ነው የምንጠቀመው ማለት ነው head is to tail on the head of the first vector to the tail of the second vector no matter in any as order their resultant vector is vector drawn from the tail of the first vector resultant acho gin mendeno miyo any order their resultant vector is the vector drawn from the tail of the first vector ka mejemaryo vector tail to the head of the last vector graphical representation of vector singles on the in the figure graph አሁን ለምሳሌ እዚህ ጋር ስዕሉ ላይ እንደምናየው እዚህ ስዕል በደንብ ይዩት figure 1 graphical technique of vector addition is applied to add 3 vectors ሶስት ቬክተሮችን ነው እንግዲህ ለመደመር የተፈለገው ማለት ነው ይሄው 3 vectors that means vector a b and c the resultant vector r resultant vector ምንድነው resultant vector is the sum of another vector ስለሆነ ወይም የሶስቶቹ ቬክተሮች ምንድነው ድምር ነው ማለት ስለዚህ r which is equal to vector a plus vector b plus vector c አሁን እናንተ እዚህ ጋር ያው መጻፍ የተዘጋጀ ዶክመንት ስለሆነ አሮ የለውም ግን እናንተ በእጃችሁ ስጽፉ ግን አሮ እዚህ ጋር አሮ ተጠቀሙ እዚህ ጋር አሮ እዚህ ጋር አሮ እዚህ ጋር አሮ እያደረጋችሁ ብትጠቀሙ ጥሩ ዘ ቬክተር ዛት ኮምፕሊትስ ዘ ፖሊጎን ስለዚህ ቬክተሩ ምንድነው መጀመሪያ እንትን አዳርገን ሪዛልታንቱን ካገኘን በኋላ ቬክተሩ ምን ይመሰረትልናል ይሰጠናል ፖሊጎን ይሰጠናል ዘ ሪዛልታንት ኢዝ ዘ ቬክተር ድሮን ፍሮም the tail of the first vector yes the tail of the first vector ማለት what is the first vector a አይደል the tail of the first vector to the tip of the last vector tip of the last vector means እቺ ነጫ c ይሄው vector a plus vector b plus vector c ይሄው ስለዚህ ሪዛልታንታችን ምን ሆነ ይሄ ሆነ ማለት ስለዚህ ይሄ እሺ ፓራሎግራም ላይ ኦፍ ቬክተር አዲሽን ምን ይመስላል የሚለውን እቺን ዲያግራም እናያለን ማለት ነው ስለዚህ ይሄ ፓራሎግራም ኦፍ ቬክተር አዲሽን ነው ኮንሰፕቱን አንድ ባንድ እያየን እንሄዳለን ዘ ፓራሎግራም ላይ ስቴትስ ዛት ዘ ሪዛልታንት አር ኦፍ ቱ ቬክተርስ ኤ ኤንድ ቢ ኢዝ ዘ ዲያጎናል ኦፍ ዘ ፓራሎግራም ፎር ዊች ዘ ቱ ቬክተርስ ኤ ኤንድ ቢ ቢከምስ አጀሰንት ሳይድስ አሁን ምንድነው የሚለን እዚህ ጋር የሁለት ቬክተሮችን ሪዛልታንት በፓራሎግራም ላይ ለማወቅ ከፈለገን
የሁለቱ ሪዛልታንት ምንድን ነው? ዘ ዲያጎናል ኦፍ ዘ ፓራሎግራም ይላል። ያም ፓራሎግራም ነው፣ ይሄ ፓራሎግራም ነው። ስለዚህ እዚህ ጋር ይኸው ሪዛልታንቱ እንደሌለ ሰቡትና ቬክተር ቢ እና ቬክተር ኤ ተሰጧቸው። ይኸው ቬክተር ቢ ያለ እዚህ ጋር፣ እዚህ ጋር ቬክተር ኤ ተሰጥቶኛል። ስለዚህ ዘ ሪዛልታንት ኦፍ ዘ ቱ ቬክተር ኢዝ ዘ ዲያጎናል ኦፍ ዘ ፓራሎግራም ይላል። ስለዚህ ይሄ ምንድነው ሪዛልታንቱ? ይሄው ዘ ዲያጎናል፣ ይሄ ምንድነው ዲያጎናል ኦፍ ዘ የፓራሎግራሙ ዲያጎናል ይሄ ነው። እሺ እንደገና የሁለቱ ቬክተሮች ግን ይሄ ዲያጎናል ምንድነው ይላል ሪዛልታንቱ። የሁለቱ ቬክተሮች ምንድነው ይላል አጀሰንት ሳይድ ይሆናል ይላል። የስ ስለዚህ ኦል ዘ ስሪ ቬክተርስ ኤ ቢ ኤንድ አር አር ኮንክረንት። የስ ግን ሶስቱ ቬክተሮች ግን ምን ማን ማን ቬክተር ኤ ቢ እና አር አር ምንድናቸው? ኮንክረንት ናቸው። ምክንያቱም ኮንክረንት ቬክተርስ አር ቬክተርስ ዛት ፓስ ስሩ ዘ ሴም ፖይንት። ምክንያቱም ኮንክረንት ናቸው ሲባል ይኸው ከተመሳሳይ በተመሳሳይ ፖይንት ምን ይላሉ የአልፋ ሪዛልታንቱ እንደዚህ ብታስቡት፣ እሺ ቬክተር ኤ በዚህ ቢያልፍ ቬክተር ቢ በዚህ ቢያልፍ ምን ሆነ? ከተመሳሳይ በአንድ ፖይንት ላይ ሶስቱም ቬክተሮች ስለሚያልፉ ሶስቱ ቬክተሮች ምንድን ናቸው? ኮንክረንት ቬክተሮች ናቸው ብለን ማውራት እንችላለን ማለት ነው። ስለዚህ ኤ ቬክተር ኤ ኤንድ ቢ አር ኦልሶ ኮል ዘ ኮምፖነንስ ኦፍ አር። የስ ያ ማለት ምን ማለት ነው? ቱ ዘ ሪቨርስ ለምሳሌ ሪዛልታንት ተሰጧችሁ ዘ ሪዛልታንት ኦፍ ቱ ቬክተር ሲዝ አር ለምሳሌ አስም ቱ ቢ ለምሳሌ ቴን ቢሆን በቁጥር ቢገለጽ ከዛ ፋይንድ ዘ ቱ ቬክተርስ ወይም ደግሞ ሪዞልቭ ዚስ ቬክተር ኢንቱ ኢትስ ኮምፖነንት ዛት ሚንስ ኤክስ ኮምፖነንቱ እና ዋይ ኮምፖነንቱን አገኙ ብትባሉ እንደማለት እኮ ነው። ስለዚህ ዘ ማግኒቱድ ኦፍ ዘ ዲያጎናል ሪዛልታንት ቬክተር ኢዝ ኦብቴንድ ዩዚንግ ኮዛይን ሎው። ማግኒቱዱን ወይም ደግሞ የፓራሎግራሙን ዲያጎናል ወይም ደግሞ ዘ ሪዛልታንት ኦፍ ቬክተር ኤ ኤንድ ቢ ኢዝ ፋውንድ ቱ ቢ ባይ ዩዚንግ ኮዛይን ሎው ኤንድ ዘ ዳይሬክሽን ኢዝ ዘ አንግል ዛት ኢዝ ዘ ዲያጎናል ቬክተር ሜክስ ዊዝ ዘ ሳይድስ ኢዝ ኦብቴንድ ዩዚንግ ዘ ሳይድ ሎው። አንግሉን ደግሞ በምንድን ነው የምናገኘው? በሳይን ሎው። ስለዚህ እዚህ ጋር አሁን ኮንሲደር የምታደርጉት ኮዛይን ሎው ምን ለማግኘት ነው የሚያገለግለን ከተባለ ኮዛይን ሎ። አሁን ኮዛይን ሎ ያው እያወራን ስለሆነ ምንም ትረዱኛላችሁ ብዬ አስባለሁ። ምንድን ነው የሚሰጣል? ዘ ሪዛልታንት ኦፍ ዘ ቬክተር። አሁን የቬክተሩ ምንድን ነው ለማግኘት ይረዳናል? ሪዛልታንቱ ሳይን ሎ ከሆነስ ሳይን ሎ ይሄን ከተጠቀምኩ ደግሞ ምን እየፈለኩ ነው ማለት ነው? ዘ ዳይሬክሽን ዛት ኢዝ ማን ዘ ዳይሬክሽን ኦፍ ዘ ቬክተር አይደል? ስለዚህ የቬክተሩን ዳይሬክሽን እያገኘው ነው ማለት ነው። ማነች እሷ የምትሆነው? ቬክተር ቢ ማለት እንትን አንግል ቢ እያገኘው ነው ማለት። ስለዚህ አንግል ቢንም ይሁን አንግል ኤንም ይሁን ቴታንም በምን ማግኘት እችላለሁ? በሳይን ሎው ማግኘት እችላለሁ። ስለዚህ አሁን በድጋሚ ኮዛይን ሎውን ስጠቀም ምንድን ነው ዘ ማግኒቱድ ኦፍ ኤኒ ቬክተር እያገኘው ነው ማለት ነው። እሺ ሳይን ሎው ስጠቀም ግን ምን እያገኘው ነው ማለት ነው? ዘ ዳይሬክሽን ኦፍ ዘ ጊቭን ቬክተር የተሰጠንን ቬክተር ዳይሬክሽን እያገኘው ነው ማለት ነው። ስለዚህ እነዚህ ህጎች እንዳትረሱ ማለት ኮዛይን ሎውን ለምን ነው አፕላይ ማደርገው፣ ሳይን ሎውንስ ለምንድን ነው አፕላይ ማደርገው የሚለውን በደንብ መረዳት አለባቸው። አፕላይን ኮዛይን ኤንድ ሳይን ሎውስ ፎር ዘ ትሪያንግል ፎርምድ ባይ ዘ ቱ ቬክተርስ። እሺ አሁን ኮዛይን ሎው አፕላይ ስናደርግ ምንድን ነው የምናገኝ ብለናል? ማግኒቲዩድ ነው ብለናል። ስለዚህ ኮዛይን ሎው ደግሞ ምን ይላል? አሁን እዚህ ጋር ይሄ ቬክተር አለ፣ ቬክተር ኤ አለ፣ እዚህ ጋር ቬክተር ቢ አለ። ዛ አንግል ቢትዩን ዘቱ ቬክተርስ ቴታ አለችኝ፣ ይኸው ቴታ እዚች ጋር አለች፣ በሁለቱ ቬክተሮች መካከል ትገኛለች ማለት ነው። ስለዚህ ዘ ሪዛልታንት ኦፍ ዘቱ ቬክተር ኢዝ ጊቭን አስ ሪዛልታንት ስኩዌር ዊች ኢዝ ኢኳል ቱ ኤ ስኩዌር ፕላስ ቢ ስኩዌር ማይነስ ትዋይስ ኦፍ ኤ ቢ ኮዝ ቴታ። ቴታ ኢዝ ዘ አንግል ቢትዩን ዘቱ ቬክተርስ ኤ ኤንድ ቢ ይላል። ስለዚህ እንደገና ደግሞ ምንድን ነው ዘ ሪዛልታንት ኢዝ ኦልዌይስ ምንድን ነው ፋይንድ ቱ ቢ ቱ ዘ ኦፖዚት ኦፍ ዘ አንግል ቢትዊን ዘ ቱ ቬክተርስ ማለት ትችላለህ። ለምሳሌ አሁን አንግል ቴታን እና አርን ያሉበትን ዳይሬክሽን ብታዩ ምንድን ናቸው? ኦፖዚት ናቸው፣ አጀሰንት አይደሉም መቼም፣ ኦፖዚት ናቸው። ይኸው እንደዚህ ስታዩ ማለት ነው። ስለዚህ እዚህ ጋር መረዳት ያለባችሁ ነገር እሱ ነው። ማለት ካልኩሌሽኑ ቀላል ነው ኮንሴፕቱን ከተረዳችሁ። ስለዚህ አኮርዲንግ ቱ ኮዛይን ሎው ምን ይሆናል? አር ዊች ኢዝ ኢኳል ቱ አንደር ስኩዌር ኦፍ ኤ ስኩዌር ፕላስ ቢ ስኩዌር ማይነስ ትዋይስ ኦፍ ኤ ቢ ኮስ ቴታ። አሁን ለምሳሌ ወይን ዘ አንግል ቢትዊን ቬክተር ኤ ኤንድ ቢ ኢዝ 90 ዲግሪ ቢሆን፣ ለምሳሌ ሁለቱ ቬክተሮች የሰሩት 90 ዲግሪ ቢሆን ዘ ሪዛልታንት ኢዝ ምንድነው ስንል ነበር? አር ስኩዌር ዊች ኢዝ ኢኳል ቱ ኤ ስኩዌር ፕላስ ቢ ስኩዌር ነበር። ኮስ ቴታ ኮዝና 90 ዲግሪ ዜሮ ስለሆነ ዜሮ እዚህ ጋር ዜሮ ይመጣ ማለት ነው። ስለዚህ በሱ ልክ ይሄ ጀነራል ሩል ነው ማለት ነው ለሁሉም
ለተሰጠ አንግል ይሰራል ማለት ነው። ስለዚህ እሱን አፕላይ ማድረግ ነው። ሳይን ሎ ደግሞ ምን ይለኛል? ሳይን ቴታ ኦቨር አር። እሺ ሳይን ቴታ ይኸው፣ ሳይን ቴታ ኤስ ቴታ ኤች ሳ ይኸው፣ ሳይን ቴታ ኦቨር ዘ ሬሾ ኦፍ ሳይን ቴታ ቱ ዘ ኦፖዚት ኦፍ ኢት ዊች ኢዝ አር ኤስ፣ ከዛ ኦቨር ሳይን አልፋ ኦቨር ምንድን ኤ ዊች ኢዝ ኢኳል ቱ ሳይን ቤታ ኦቨር ቢ አድርጋችሁ መስራት ማለት ነው። ኤስ እዚህ ጋር ይሄው እኒህ ህጎች ለእንደዚህ ነው የሚሰሩ። ያ ማለት ምን ማለት ነው? ማለት ባጭሩ እዚህ ጋር እንደተረዱት ቬክተር ኤ እዚህ ጋር አለ። እሺ ከዛ ምንድነው ፓራግራም መስራት ነው እንደዚህ አይደል? እሺ ከሞላ ጎደል እንደዚህ። ስለዚህ ከዛ ለዚህ ቬክተር ፓራላል የሆነ ላይን እዚህ ጋር ትሰራላችሁ። ለቬክተር ኤ ይሄ ቬክተር ኤ አይደል? ለቬክተር ኤ ፓራላል የሆነ ላይን ከቢ ቬክተር ካረፈበት አንጻር ትሰራላችሁ። ይሄው እዚህ ጋር ማለት ነው። ልክ እንደዚህ ይሄው ሰራው። ከዛ ለቬክተር ቢ ፓራላል የሆነ ይሄ ቬክተር ቢ ነው ብዬ ለቬክተር ቢ ፓራላል የሆነ ደግሞ ቬክተር ኤ ካረፈበት ከቬክተር ኤ አሮ አንጻር ምን ታደርጋላችሁ? ይሄው ላይን ሰራችኋል። እሺ ዘ ፖይንት አት ዊች ቬክተር ኤ ኤንድ ቬክተር ቢ እሺ ዘ ወይም ለቬክተር ኤ ፓራላል የሆነው ላይን እና ለቬክተር ፒ ቢ ፓራላል የሆነው ላይን የተገናኙባት ቦታ ምንም ታመለክተናለች? ዘ አሮ ዘ ሪዛልታንት ኦፍ ዘ ቱ ቬክተርስ ዊች ኢዝ ዘ ፓራሎግራም ዘ ዲያጎናል ኦፍ ዘ ፓራሎግራም ማለት ነው። አያችሁት? ይሄ ምን ሆነ? ሪዛልታንቱ አልሆነም ሆነ። አሁን ኮምፕሌክስ ጥያቄዎችን ስትሰሩ እንደዚህ እያደረጋችሁ የቬክተሮችን ሪዛልታንት ማግኘት ትችላላችሁ ማለት ነው። ስለዚህ እቺ ቴታ ነች አይደል? እቺ ማን ነች? እዚህ ጋር ቤታ አለ። ቤታ ያው እያወራን ስለሆነ ምን ጽፈው ትረዱኛላችሁ ብዬ አስባለሁ። እቺ ቤታ ነች። እዚህ ጋር እቺ ማን ነች? አልፋ። የስ አልፋ። ስለዚህ ይሄ ኤ ነው ማለት ይሄም ኤ ነው ማለት ነው። አልባጭር ፓራሎግራም ስለሆነ ይሄ ቢ ይሄም ቢ ነው አይደል? ስለዚህ እንዲያርጋችሁ መረዳት ትችላላችሁ። ህጉ ይሄ ነው። እሺ ኮምፖነንትስ ኦፍ ቬክተር። አሁን የቬክተር ኮምፖነንቶች የሚባሉት አሁን ኮንሲደሪንግ ፊገር 3 ፖይንት ቢሎ ዘ ኮምፖነንትስ ኦፍ ዘ ጊቭን ቬክተር ኤ አር ኦብቴንድ ባይ አፕላይንግ ዘ ትራይጎኖሜትሪክ ፋንክሽንስ ኦፍ ሳይን ኤንድ ኮሳይን። ስለዚህ የአንድን ቬክተር ኮምፖነንቱን ወይም ደግሞ ኤክስ ኮምፖነንቱን እና ዋይ ኮምፖነንቱን ለማግኘት ምንድን ነው አፕላይ የምናደርገው? ኮዛይን ሎ ነው አፕላይ ማለት ትሪጎኖሜትሪክ ፋንክሽን ነው አፕላይ የምናደርገው ማለት። ያ ማለት ትሪጎኖሜትሪክ ፋንክሽን ኦፍ ሳይንን ኮዛይን ነው አፕላይ የምናደርግ ማለት። ፎር ኤግዛምፕል እዚህ ጋር ተሰጥቶናል። እዚህ ዲያግራም ላይ እንደምታዩት ይሄ ቬክተር ሪዛልታንት ቬክተሩ ተሰጠ። ይኸው ዙም አደረኩት እንዲታያችሁ ስለፈለኩ። እሺ ሪዛልታንት ቬክተሩ ተሰጠን። ይሄው ሪዛልታንት ቬክተር ኤ ተሰጥቶኛል። ከዛ ይሄ ሪዛልታንት ቬክተር ተሰጥቶ ወይም ይህንን ቬክተር አትሰም አንግል ቴታ ነው የተሰጠናል። ስለዚህ አትሰም አንግል ቴታ ፍሮም ዘ ሆሪዞንታል ስለሆነ የተሰጠን። ስለዚህ ይህን ቬክተር ምንድነው ወደ ኤክስ ኮምፖነንቱ እና ዋይ ኮምፖነንቱ ምን ማድረግ እንችላለን? በቀላሉ ዞር ማድረግ እንችላለን ማለት። ለምሳሌ አሁን ኤክስ ሚንስ ምንድነው ዘ ኮምፖነንቱ ቬክተር ኤ ቱ ዘ ፖዘቲቭ ኤክስ አክሲስ ማለት ነው። ስለዚህ ኤክስ ሚንስ ዋት፣ ለምሳሌ ይሄ ኤ ነው አለን፣ ይሄ ቴታ ነው፣ ዋይ አለ እዚህ ጋር ኤክስ አለ። ስለዚህ ኮስ ቴታ ማለት ምንድን ነው? እንደምናውቀው ኮስ ቴታ ማለት ምን ማለት ነው? ኮስ ቴታ ማለት ይሄው ኮስ ቴታ ማለት ምን ማለት ነው? አጀሰንት ኦቨር ሃይፖት መሳል አጀሰንት፣ ይሄው አጀሰንት አጀሰንት ነው። ይሄ አጀሰንት አጀሰንት ኦቨር ምንድን ነው? ይሄ ኤ ሃይፖት መሳል ሃይፖት መስ ሃይፖት መስ። ስለዚህ ሃይፖት መስ ከሆነ አጀሰንቱ ለቴታ ጎረቤት አንግሏም እንትን ሳይዷ ማነች? ኤክስ አል ኤክስ ኦቨር ኤ። ስለዚህ ax in terms of the resultant vector a and cos theta is ax which is equal to a cos theta. ስለዚህ ax ምን ሆነ? ይሄ ax ማለት a እሺ cos theta ሆነ ማለት theta እሺ ሆነ። እሺ ይሄኛው ይሄ ደግሞ ay ማለት ነው። ay in terms of the resultant vector and the angle theta ስንገልጸው sin theta ማለት ምን ማለት ነው? opposite over what ሃይፖትነሳል የስ ኦፖዚት፣ ይሄኛው ኦፖዚት የስ ኦፖዚት ኦቨር ዋት ሃይፖትነሳል ሃይፖ፣ ይሄ ሃይፖትነስ ነው። ኤ ሃይፖትነስ ሃይፖትነስ። ስለዚህ እንደሱ ከሆነ ኤ ዋይ ማለት ምን ማለት ነው? ኤ ዋይ ኢንተርምስ ኦፍ ዘ ሪዛልታንት ቬክተር ኤ ኤንድ ዘ ሳይን ቴታ ስንገልጸው ምን ይሆናል? እንደዚህ ይመጣል ማለት። ስለዚህ ኤ ዋይ ማለት ባጭሩ ምን ማለት ነው? ኤ ዋይ እሺ ሶሪ ኤዋይ ማለት አሁን ምን ማለት ነው? ኤዋይ
which is equal to min. The resultant vector A with times sine theta mod. Sine theta. So let's see, we have to set the resultant vector resolve by the normal. The x components of the resultant vector A and the y component of the resultant vector A minus. So let's see, the components of AX and AY can be added to give back what their resultant. I have to ሁለቱም ኮምፖነንቶች ስንደምር ይላል ማና ማን AX እና AY ስንደምር መጀመሪያ የተሰጠነ ሪዛልታንት ቬክተር A ምን ይላሉ ይሳጡናል ማለት ነው። ስለዚህ because ይሄም የሆነበት ምክንያት ለምንድነው ከተባለ AX and AY are perpendicular to each other. ሁለቱ ቬክተሮች ምንድናቸው perpendicular to each other. The magnitude of the resultant obtained using Pythagoras theorem. እዚህ ጋር አሁን Pythagoras theorem apply ያደረገ ምን ስለሆነ ነው ሁለቱ ቬክተሮች ምን ስለሆነ perpendicular ስለሆነ ግን አሁን ለምሳሌ እዚህ ጋር ቀደም ያልኳችሁ ዘ ማግኒቱድ ኦፍ ቬክተር A ማለት እኩል ነው አንደር ስኩዌር root of የሁለቱ ቬክተሮች ድምር አይደል? yes ምን ማለት ነው A x ስኩዌር plus what AY ስኩዌር አይደል? AY ስኩዌር minus twice of ምን A AX ከዛ AY አይደል? AY ከዛ cos of theta on cos theta ግን ዮ በዋት ዛንግል ቢትዩን ዘቱ ቬክተር በሁለቱ ቬክተሮች መካከል ያለቻት አንግል ስንት ነው 90 ዲግሪ አይደል? ስለዚህ theta ስንት መጣች 90 ዲግሪ ስለሆነች ግን ስለሆነች ምንድነው 90 ዲግሪ ስለዚህ cos 90 ዲግሪ ደግሞ 0 ስለዚህ ይሄ ተርም ሙሉ ምን መጣ ይሄ ተር ከእንትኑ ውስጥ ማለት 0 መጣ ስለዚህ የትኛው ብቻ ቀረ ይሄ እቺኛው ብቻ ቀረች ማለት ስለዚህ ይሄው yes እንደዚህ መጣ ማለት ፋይታጎርስ ቴርም ተጠቀምን የሚባለው ለዛ ነው። ያኛው ሩል የመጀመሪያ የኖር ሩል ምንድነው ጀነራል ነው። ስለዚህ በሱ ፕሩፍ ብታረጉት ይሄ ይሰራችኋ ማለት ነው። ሲሚላርሊ ኤኒ 3 ዳይሜንሽናል ቬክተር አሁን ደግሞ ከቱ ዳይሜንሽናል ወጣንና 3D ቬክተር ብንገባ ማለት ነው። 3D ቬክተር ሲሆን 3 ዳይሜንሽናል ቬክተር ቢሆን A can be written as the sum of x, y and z components. ስለዚህ ቬክተሩ ምንድነው ቬክተሩ ስንት ኮምፖነንት ይኖረዋል? ሶስት ኮምፖነንት ይኖረዋል። ያ ማለት ኢን ዘ ኤክስ ዋይ ኤንድ ዜድ ይኖረዋል ማለት። ስለዚህ ቬክተር ኤ ኩጅ ኢኳል ቱ ኤ ኤክስ ኤ ዋይ ኤ ዜድ ኤንድ ኢትስ ኮ ማግኒቱድ ቢከምስ ማግኒቱድ ምን ይሆናል? ኤ ኤክስ ስኩዌር ፕላስ ኤ ዋይ ስኩዌር ፕላስ ኤ ዜድ ስኩዌር ይሆናል ማለት። ስለዚህ እንዲህ አድርጋችሁ መግለጽ ትችላላችሁ። እሺ አሁን ዘ ዳይሬክሽን አንግል ዚስ ቬክተር ሜክስ ዊዝ ዘ 3 አክሲስ ሳው ዳይሬክሽን አንግል አለች is given by the direction of cosine. አሁን ዳይሬክሽን አንግሉ የምናገኘው በቬክተር የተሰጠነ ቬክተር ኮምፖነንት 3 ከሆነ ዳይሬክሽን ቬክተሩ የሚገኘው በምንድነው? ዳይሬክሽን አንግሉ የሚገኘው ምን በመጠቀም ነው? ኮዛይን ሎውን አፕላይ በማድረግ ማለት። ያ ማለት ይሄ ለምሳሌ z ይሄው z አክሲስ አለኝ x አክሲስ አለኝ ከዛ y አክሲስ አለኝ ማለት ነው። እዚህ ጋር እንደምታዩ ተዛ ቴታ z ቴታ x ቴታ y ከቬክተሩ አንጻር የተፈጠሩ አንግሎች ማለት ነው። አሁን እዚህ ጋር በቬክተሩና ይሄ ቬክተር a ነው ብላችሁ ሰውት ይሄ ቬክተር a ሪዛልታንት ቬክተር a ማለት የሶስቶቹ ምንድነው ኮምፖነንት የማን የማን ዘ ቬክተር ኦን ዘ z አክሲስ ዘ ቬክተር ኦን ዘ x አክሲስ ኤንድ ዘ ቬክተር ኦን ዘ y አክሲስ። ስለዚህ ይሄ ቬክተር a አለ። ስለዚህ በቬክተር a እና በz አክሲስ ባለቻት ኮምፖነንት የተፈጠረች ይሄ እንደምታዩት ምንድነው ይሄኛው እቺ ነች ማለት እቺ z ምንድነች ቴታ ዜድ ነች። እቺኛዋ ደግሞ በሪዛልታንት ቬክተሩና በኤክስ ኮምፖነንት የተፈጠረው ማለት ነው። ይሄው እቺ ቴታ ኤክስ ነች። ይሄኛው ደግሞ በማን በሪዛልታንት ቬክተሩና በዋይ ኮምፖነንት የተፈጠረው ማለት ነው። ስለዚህ ኮስ ቴታ ኤክስ ማለት ምን ማለት ነው? ኤክስ ኦቨር ኤ ማለት ነው። ቴታ ኤክስ ማለት ደግሞ ምን ማለት ነው? ኮስ ኢንቨርስ ኦፍ ኤክስ ኦቨር ኤ ማለት ነው። ይሄ ቀላል ነው። ኮስ ቴታ ዋይ ማለት ኤዋይ ኦቨር ኤ ማለት ነው። ቴታ ዋይ እንደዚህ ይመጣል ማለት። ስለዚህ ይሄ በደም ጥያቄ ስንሰራ ገባችኋል። በሌላ ቪዲዮ የተለያዩ ጥያቄዎችን ይዤ እመጣለሁ ማለት ነው። እሺ 1.4 የመጨረሻ ቶፒክ ምን ይሆና ዩኒት ቬክተርስ የሚል ይቀረናል ማለት ነው። ስለዚህ ዩኒት ቬክተር ኢዝ ኤ ቬክተር ዛት ሃዝ ማግኒቱድ ኦፍ 1 ኤንድ ኢት ኢዝ ዳይሜንሽንለስ። አሁን ዩኒት ቬክተር ማለት ምን ማለት ነው? አሁን ለምሳሌ ሌት ቬክተር ኤ ቢ ኤ ዩኒት ቬክተር ሶ ኢትስ ማግኒቱድ ኢዝ ዋት 1 አንድ ያዙ። አንድ ቬክተር የሆነ ቬክተር ዩኒት ቬክተር ነው ተብሎ ከተነገረን የዛ ቬክተር ማግኒቱድ ስንት እንደሆነ እናውቃለን፣ አንድ እንደሆነ። እንደገና ኢት ኢዝ ምንድነው
dimensionless dimension يلوم مكنياتهم unit vector كونه it is dimensionless vector dimension يلوم it is also sole purpose is to point a given vector in a specific direction هون من دنو ميا ساين ي unit vector وانا تكمو وين purpose من دنو كتبه يوانا vector كونه specific direction انصار من دنو يوانا point line مهونو ميا ساين هون it is usually denoted by hat hat سيبال من دنو vector A على vector A is A times the resultant vector A times من دنو the unit vector እችን ነች እቺ ሃት ባላል የስ እቺ ነች ሃት ምትባል እሺ ዜር ይሄ ማለት ቬክተር ምንድነው ዩኒት ቬክተር ሪፕሬዘንቴሽኑ ማለት ዜር ኢዝ ኤ ስፔሻል ሴት ኦፍ 3 ዩኒት ቬክተርስ ዛት አር ኤክሰፕሽናሊ ዩዚፉል ፎር ፕሮብለምስ ኢንቮልቪንግ ቬክተርስ ሜይንሊ ዘ ካርቴዥን ኮኦርዲኔት አክሲስ ዩኒት ቬክተርስ የሚባሉ ታው እነዚህ ካርቴዥን ኮኦርዲኔት ዩኒት ቬክተርስ የሚባሉ አሉ ዜር ኢዝ ዋን ኦፍ ዘም ፎር ኢች ፖዚቲቭ ኮኦርዲኔት አክሲስ ዳይሬክሽን The unit vectors are to represent that we give them special names for two-dimensional x-y coordinate system. We have the unit vector i. Point in the x direction. On the x direction, the alone unit vector, we will denote another goal. I over, over, and hat tar gala. So, I tar guna, kalai ulai, hat mask amad mark in the x direction. And again, the unit j vector points in the y direction. Yes, J vector points in the y direction. And again, the three, and again, as you got three vectors are there and C jammer, three unit vectors. But two dimensions alone, 2D vector. Yeah, Martin, my mom, the X and Y. So let's see, X and Y, yes, I know. So let's see, he knew him and know. Majamaria, I last got them, I in a child, vector I. Other, as you got in your room and know, vector, John, he 2D, 2D, 2D. 3D ሲሆን ደግሞ 3D እዚሁ ዲያግራም ላይ ምንድነው እዚህ ጋር 3D ሲሆን እዚህ ጋር ይሄ y አይደል ይሄ x ነው ይሄ z ነው ስለዚህ በx axis ያለውን አይ ታደርጋላችሁ በy axis j እሺ አሁን ደግሞ በ3 3 ዳይሜንሽንስ ሊሆን ምን ቬክተር k ተጨመረች ማለት ዩኒት ቬክተር k ጨመረን ማለት ነው አይደል አዎ እንዲያርጋችሁ አንደርስታንድ ማድረግ ነው ኤኒዌይ እሺ ሶሪ And again, coordinate system, we have those two and one more, namely the unit vector. And that's the 3D vector, on the side for 3D vectors, 3 dimensional vectors, you know, x, y, z, you know, 3 dimensions, x, y, z, you know. So that's the and vector, and unit vector, such a mariam, baban, along z axis, lemma, the coordinate system, we have those two and one more, namely the unit vector k points in the z direction. Yes. So does any vector can be expressed in terms of unit vectors? Man and young vector, Baman Galaza? In terms of unit vector, Galaza mouse. Consider for instance a vector A with components AX, AY, and AZ. The vector formed by the products AX, I, RL has magnitude AX. Yes, in the positive X direction. This means that AX I is the X component of the vector mark, the resultant vector A in the mark. Similarly, AY J mark is the unit component, the Y component vector A, AZ, but I'm saying the one, the man AZ component. Thus, vector, the resultant vector can be expressed as the sum of the three vectors. The resultant vector is the same. Yes, the resultant vector no inch. Yeah, man, the source to component, yes, source to component, the mirror, the resultant vector of the three vectors is given as AX in the I plus AY in the J plus AZ in the K1. So that is, thus, is depicted in the figure 4. Above along with the vector AX in the I, AY in the J, AZ in the K, drawn to the, so that it's clear that the three of them adapt to vector አሁን ደግሞ ማግኒቲዩድ ብትጠየቁ ዘ ማግኒቲዩድ ኦፍ ዘ 3 ቬክተርስ ብትጠየቁ ማግኒቲዩድ ምን ይሆናል? yes ማግኒቲዩድ ማለት ዘ ስኩዌር ሩት ኦፍ ዘ ሰም ኦፍ ዘ 3 ቬክተርስ አይደል? ስለዚህ ይሄ ማለት ማለት ax ስኩዌር እሺ ፕላስ ay ay ስኩዌር ፕላስ ምን az ስኩዌር az ስኩዌር ማግኒቲዩዱ ደግሞ ምን እንት ማለት ዘ ዳይሬክሽን ኦፍ ዘ 3 ቬክተር የሚገኘው ደግሞ ምን ብለን አልቀድም እዛ ስንሰራ እንዳየነው ቀድማ አዳምጣችሁኝ ከሆነ
ቬክተራችን ስሪ ዳይሜንሽናል ቬክተር ሲሆን ዳይሬክሽኑ የምናገኘው ምንድን ነው? ኮዛይን ለሆን አፕ ላይ በማድረግ ነው ብሎናል። እሱን በዚህ መሰረት ማለት ነው። ልክ ይቻሁን ይሄ ምንድን ነው? ዘ ዳይሬክሽኑ ዘ ዩኒት ምንድን ነው? ዘ ቬክተርስ ኦን ዘ ስሪ ዳይሜንሽንስ ያለውን ቬክተር ዳይሬክሽኑን ለማግኘት የሚነግረ እንትን የሚለን ማለት ነው። እሺ ሌላ ምንድን ነው ያለን? ቬክተር አዴሽን ኢን ዩኒት ቬክተር ኖቴሽን ልንጨርስ ነው። ቬክተር አዲሽን ኢን ዘ ዩኒት ቬክተር ኖቴሽን ማለት ምን ማለት ነው? አዲን ቬክተር ዛት ኤክስፕረስድ ኢን ዩኒት ቬክተር ኖቴሽን ኢዝ ኢዚ ኢን ዛት ኢንዲቪጁዋል ዩኒት ቬክተርስ አፒሪንግ ኢን ኢች ኦፍ ቱ ኦር ሞር ተርምስ ካን ቢ ፋክተርድ አውት ዘ ኮንሰፕት ኢዝ ቤስት ኢሉስትሬትድ ባይ ሚንስ ኦፍ አን ኤግዛምፕል። ለምሳሌ ሆነ እዚህ ጋር ስናይ ለምሳሌ ሌት ቬክተር የአንደኛው ቬክተር ይሄ ቢሆን ይሄ የተሰጠን ቬክተር ሌት ቬክተር ኤ ይሄ እንደዚህ ቢሆን ax in z, ay in z, j, az in z, k ተሰጠን። ቬክተር b ደግሞ bx in z, by in z, j, bz in z, k ተሰጠን። ስለዚህ ምንድነው የምናደርገው? የx ኮምፖነንትን ከx ኮምፖነንት ጋር እንደምራለን፣ የyን ከy ጋር፣ የzን ከz ጋር እንደምራለን ማለት ነው። ስለዚህ ከዛ በኋላ in terms of unit ቬክተሩ ማስቀመጥ ማለት ነው። ስለዚህ ቬክተር a plus ቬክተር b ማለት ምን ማለት ነው? a እዚህ ጋር ax ወሰድኩ፣ እዚህ ጋር ምን bx አንድ ላይ ወሰድኩ ማለት ነው። እሺ እዚህ ጋር ደግሞ ምን ማለት ማን ወሰድኩ? ኤ ዋይን ወሰድኩ፣ ከዚህ ጋር ቢ ዋይን ወሰድኩ ማለት ነው። እሺ ከዚህ ጋር ደግሞ አሁን የተለያየ ምልክት መጠቀመው እዚህ ጋር ለምሳሌ ይሄን ወሰድኩ እንደ ልበለውና ከዚህማ ይሄኛውን ወሰድኩ ማለት ነው አንድ ላይ። ስለዚህ ምን ሆነ? ኤ ኤክስ ኤ ኤ ቬክተር ኤ ፕላስ ቬክተር ቢ which is equal to ax plus bx yes ax plus bx አይደል? እሺ ፕላስ ኤ ዋይ ፕላስ ቢ ዋይ ኢን ዘ ጄ ፕላስ ኤ ዜድ ፕላስ ቢ ዜድ ኢን ዘ ኪ አድርጌ አስቀምጠዋለሁ ማለት ነው። ስለዚህ ዊ ሲ ዛት ዘ ሰም ኦፍ ዘ ቬክተርስ ዛት አር ኤክስፕረስድ ኢን ዩኒት ቬክተር ኖቴሽን ኢዝ ሲምፕሊ ዘ ሰም ኦፍ ዘ ኤክስ ኮምፖነንት ታይምስ አይ ኤስ ፕላስ ዘ ሰም ኦፍ ዘ ዋይ ኮምፖነንትስ ታይምስ ጄ ፕላስ ዘ ሰም ኦፍ ዘ ዜድ ኮምፖነንትስ ታይምስ ኬ። ልክ እኔ ጋር እንዳደረግ ነው ማለት ነው። እንደዛ አድርጋችሁ ትሰራላችሁ። እሺ ፋይንድ ኤ ዩኒት ቬክተር። አሁን አንድ ቬክተር ይሰጣል፣ ከዛ ለዛ ቬክተር ዩኒት ቬክተሩን ፈልጉ ስትባሉ ምን አይነት ቴክኒክ ነው የምትጠቀሙ የሚለውን ደግሞ እናያለን። ሌት ዘ ጊቭን ቬክተር ኢዝ አር ቬክተር አር ኢን ተርምስ ኦፍ ኢትስ ኮምፖነንትስ አር ጊቭን አስ አር ያ ማለት ሪዛልታንት ቬክተር አር ዊች ኢዝ ኢኳል ቱ ኤክስ ኢን ዛይ ፕላስ ዋይ ኢን ዘ ጄ ፕላስ ዜድ ኢን ዘ ኬ ተሰጠ። ዘ ዩኒት ቬክተር አር ኢን ዘ ሴም ዳይሬክሽን። አሁን እዚህ ጋር ምንድነው? ዘ ዩኒት ቬክተር አር ኢን ዘ ሴም ዳይሬክሽን አስ ዘ ቬክተር አር ኢዝ ሲምፕሊ ዘ ቬክተር አር ዲቫይደድ ባይ ኢትስ ማግኒቲዩድ። አዎ ማግኒቲዩድ ምንድነው? እዚህ ጋር ማግኒቲዩድ ሲባል እንደዚህ በተጠቀሙ ጥሩ ነው። ኦር እሺ ቬክተር አር ዊች ኢዝ ኢኳል ቱ አር ቬክተር አር ማለት አር ራሱ ቬክተሩ የተሰጠው ጊቭን ቬክተር ሲካፈል ምንድነው የምናደርገው? ዘ ማግኒቱድ ኦፍ ዞስ ቬክተር ማለት ነው። ስለዚህ ኤክስ ኢን ዛይ ፕላስ ዋይ ኢን ዘጄ ፕላስ ዜድ ኢን ዘኬ ኦቨር አር። ይሄ ማለት ምን ማለት ነው? ኤክስ ኦቨር ማግኒቱድ ይሄ ማግኒቱድ ማግኒቱድ ተጠቀሙ፣ ምክንያቱም በእጃችሁ ነው እናንተ የምትጽፉት። እዚህ ጋር ማግኒቱድ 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 ይመጣ ማለት ነው። ዘ ማግኒቱድ ኦፍ ዘ ጊቭን ቬክተር ከዛ ያገኛችሁት ሪዛልታችሁ ዩኒት ቬክተር ነው አይደለም የሚለውን ቸክ ለማድረግ ምን ታደርጋላችሁ? ማግኒቲዩዱ መፈለግ። ስለዚህ አሁን ማግኒቲዩድ ኦፍ አር ሰርታችሁ ካገኛችሁ በኋላ የዚህ ማግኒቲዩድ አንድ ከመጣ ስራችሁ የሰራችሁት ነገር ልክ ነው ማለት ነው። ምክንያቱም ምንድነው ያገኛችሁት ማለት ነው? ዩኒት ቬክተር ነው ያመጣችሁ ማለት ነው። ዘስ ዘ ሪዛልትስ ሜክስ ኢት ክሊር ዛት ኢች ኮምፖነንትስ ኦፍ ዘ ዩኒት ቬክተር ኢዝ ሲምፕሊ ዘ ኮረስፖንዲንግ ኮምፖነንትስ ኦፍ ዘ ኦሪጂናል ቬክተር ዲቫይደድ ባይ ዘ ማግኒቲዩድ። አሁን ይሄ ማለት ይሄ ማግኒቱዱ ይሄ እያልኩ ያለሁት የዚህ ማግኒቱድ አይደለም ዋን የሚመጣው የትኛው ማግኒቱድ ነው? የዚህ ማግኒቱድ ሰርታችሁ ምን መምጣት አለበት? አንድ መምጣት አለበት። ይሄን ነው እያልኳችሁ ያለሁት እንጂ የዚህኛው አይደለም። ይሄ ኦፍ ዘ ይሄኛውማ የኦሪጂናል ቬክተሩ ምንድን ነው? ማግኒቱድ ነው ማለት ነው። ስለዚህ እንዲያረጋችሁ ትሰራላችሁ ማለት ነው። በቃ ቪዲዮአችን ጨርሰናል። አሁን ምን እናደርጋለን? ይሄ በሁለት ቪዲዮ ይህን ቻፕተር ዋን እንጨርሰናል። ከዛ በሶስተኛ ቪዲዮ የተለያዩ ጥያቄዎችን ጨምሬ ከና እንዲሁም ከዚህ ከእናንተ መጽሐፍ ላይ የተዘጋጁ አራት ጥያቄዎች አሉ። ተጨማሪ ሌሎች ጥያቄዎችን አድርጌ በሌላ ቪዲዮ እንገናኛለን። የዛሬ ጨርሻለሁ። ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ላይክ፣ ሼር ኤንድ ሳብስክራይብ ማድረግ እንዳይረሳ፣ እንዲሁም ለሌሎቹ ጓደኞቻችሁም እንዲዳረስ አድርጉ። አመሰግናለሁ። ጨርሻለሁ።